ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? ይህ የ8ኛ ክፍል ሶሻል ስተዲ ዩኒት 4 ፐብሊክ አጀንዳ የሚለው ቶፒካችን ነው። በዚህ ቶፒክ ዙሪያ የምንወያይ ይሆናል ማለት ነው። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ በመጀመሪያ ሰብስክራይብ ከዛ ላይክ በማድረግ ቤተሰብ እንዲሆኑና እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ጋብዛለሁ። ቀጥታ ወደ ዕለቱ ትምህርት አልፋለሁ። መልካም ቆይታ። እንግዲህ በዚህ ክላስ ውስጥ የምናያቸው ነገሮች ያ ማለት after studying this unit you will be able to first appreciate the role of youth in combating HIV/AIDS and promoting the population policy and gender equity ይለናል። then state examples and ways of avoiding delinquency and finally explain the main purpose and guiding principle of United Nations and the concept of globalization የሚሉ ኮንሰፕቶችን የምናይ ነው የሚሆነው ማለት ነው። የመጀመሪያው ቶፒካችን እንግዲህ population related issue ይለናል። populated related issue. So there are some key terms here: abstinence, discrimination, migration, stigma. እነዚህ ተርሞችን ዲፋይን የምናደርግ ይሆናል ማለት ነው ወደ ታች። ሶ የመጀመሪያው combating HIV/AIDS. ኦኬ HIV/AIDSን እንዴት እንዋጋለን? እንዴት አድርገን ይህን በሽታ እናስወግዳለን የሚል ይሆናል ማለት ነው። So what do you know about HIV/AIDS? Half of the world's population is under the age of 25. Young people, in a particular young women aged 10 up to 24 are at risk for having HIV. Okay? እንግዲህ አብዛኛው የዓለማችን ክፍል ከግማሽ በላይ ወይም ግማሽ አካባቢ የሚደርሰው ህዝብ ማለት ነው ኦልሞስት ከ25 ዓመት በታች ነው። ሞስት ኦፍ ዘ ታይም ደግሞ ከ10 ዓመት እስከ 24 ዓመት ያሉ ውሜኖች ወይም ያንግ ውሜኖች በዚህ በሽታ የተጠቁ ናቸው ማለት ነው። HIV ፖዚቲቭ ናቸው ይለናል። over 10 million young people aged 15 up to 24 have affected the HIV/AIDS. It is estimated that every minute of every day 5 young women and men become newly infected with HIV/AIDS. እንግዲህ አስዩ በዓለማችን ላይ 10 ሚሊዮን የሚደርሱ ወጣቶች እድሜያቸው ከ15 እስከ 24 የሚሆኑ ሰዎች ማለት ነው በኤችአይቪ/ኤድስ ተይዘዋል። በእያንዳንዱ ደቂቃ በሚገርም ሁኔታ 5 ሴትና ወንዶች በእያንዳንዱ ደቂቃ ውስጥ ማለት ነው 5 ሰዎች ይያዛሉ። ኦኬ so more than 4 million girls in Africa between the age 15 up to 24 are HIV positive, meaning having HIV/AIDS in their blood ማለት ነው። ፖዚቲቭ ስንል HIV ኔጌቲቭ እና HIV ፖዚቲቭ ስንል HIV ፖዚቲቭ ማለት HIV ተሸካሚ ማለት ነው and HIV ኔጌቲቭ ካልን ደግሞ ከHIV ፍሪ የሆነ ደም ያዘ ማለት ነው። ባጭሩ ከ15 እስከ 24 እድሜ ውስጥ የሚገኙ ሰዎች በአፍሪካ ውስጥ እንግዲህ 4 ሚሊዮን ይደርሳሉ ማለት ነው። ስፔሻሊ ልጃገረዶች ማለት ነው። ኦኬ according to the last statistics 75% of all new HIV infections are young women or girls between the age 15 up to 24 years old. ኦኬ እንግዲህ ምንድነው 75% የሚሆነው በኤችአይቪ ኢንፌክት የሚደረጉት አብዛኞቹ ሴቶች ሆነው እድሜያቸው ደግሞ ከ15 እስከ 24 የሚደርስ ናቸው ማለት ነው። ስለዚህ ወጣት ሴቶች ናቸው ብዙ ጊዜ ለዚህ በሽታ ተጋላጭ የሆኑት ማለት ነው። Because of low socio-economic status and gender discrimination, women and girls have less access to financial security, education, information. Okay? እንግዲህ ከፍተኛ የሆነ ገንዘብ እጥረት አለ። በሶሻል ላይፉም ሴቶቹ ትንሽ የተገለሉ ናቸው። ማግለልና መድሎ አለ። ሶ በዚህ ምክንያት ከወንዶች ይልቅ ሴቶቹ ለዚህ በሽታ በከፍተኛ ሁኔታ የተጠቁ ናቸው ማለት ነው። ፋይናንሻል ሴኩሪቲ አለ፣ ኤጁኬሽን አለ፣ ኢንፎርሜሽን አለ። እነዚህ ሁላ ሴቶች ላይ ብዛት የላቸው ማለት ብዙ ኢንፎርሜሽን የላቸውም በዚህ ጉዳይ ማለት ነው። በኤጁኬሽኑ ብዙ ያን ያክል አይደሉም፣ በኢንፎርሜሽን ብዙ መረጃ አያገኙም፣ በፋይናንሱ በኩል ያን ያክል አይደሉም። ስለዚህ በዚህ ምክንያት ሴቶቹ ለበሽታው በከፍተኛ ሁኔታ የተጋለጡ ናቸው ማለት ነው። young women are especially vulnerable to HIV. Thus in turn put them at a high risk for HIV/AIDS.
Biologically, girls are more susceptible to HIV, while early marriage to old men and gender-based violence put young women at an even greater risk of infection. Okay, biologically ደግሞ ስናየው ሴቶች ለኤችአይቪ ኤድስ የመጋለጥ እድላቸው ከፍተኛ ነው ይለናል። በዚህ በተጨማሪ ደግሞ ኢርሊ ማሬጅ ወይም ያለ እድሜ ጋብቻ የሚባለው ነገር ራሱ ለዚህ በሽታ መስፋፋት ከፍተኛ አስተዋጽኦ ያደርጋል። እንዲሁም ጾታዊ የሆነ ጥቃት ወንዶች ለምሳሌ ብዙ ጊዜ ሴቶችን የመድፈር ፕሮባቢሊቲ ይኖራል። በዚህና መሰል ፕሮብለሞች ምክንያት ሴቶች ከወንዶች በተሻለ ለበሽታው ቅርብ ናቸው ወይም በሽታው በከፍተኛ ሁኔታ ያጠቃቸዋል ይለናል። Disadvantaged young people are also at a greater risk. young orphans ሊሆኑ ይችላሉ። እንግዲህ disadvantaged የምንላቸው እጅግ በከፍተኛ ችግር ውስጥ የሚኖሩ ሰዎች ማለት ነው። ለምሳሌ young orphans ሊሆኑ ይችላሉ፣ street children, commercial sex worker, drug user. And those affected by civil unrest have low access to information, skill training, health care, education, services that are available to other young people. Okay, አሁን እንግዲህ disadvantaged young people የምንላቸው ለምሳሌ በኢኮኖሚ ዘርፍ ሊሆኑ ይችላሉ፣ በአጭሩ አቅም የሌላቸው ሰዎች ማለት ነው። የጎዳና ተዳዳሪዎች ሊሆኑ ይችላሉ፣ ወይም ወላጅ አልባዎች ሊሆኑ ይችላሉ፣ ወይም በሴክስ ወርከሮች ሊሆኑ ይችላሉ፣ ወይም ድራግ ዩዘሮችም ሊሆኑ ይችላሉ። ኦኬ፣ ከዚህ በተጨማሪ ደግሞ ሲቪል አንረስት ማለት የሆነ ያልተረጋጋ ማህበረሰብ ባለበት አካባቢ ራሱ የኢንፎርሜሽን እጥረት አለ፣ የትሬኒንግ እጥረት አለ፣ ሄልዝ ኬር በትክክል አይሰጥም ወይም የጤና ጥንቃቄ ማለት ነው ባጭሩ። እንዲሁም ኤጁኬሽን እና ሌሎች ሰርቪሶች ራሱ ለወጣቱ ማህበረሰብ አይሰራጩም ማለት ነው በቀላሉ። ስለዚህ እንደዚህ አይነት ኮንዲሽን አለበት አካባቢ ላይ የበሽታ በከፍተኛ ሁኔታ የመስፋፋት እድሉ ሰፋ ያለ ነው ማለት ነው። Thus young people are hard to reach, making them practically at risk for HIV ይለናል ማለት ነው። So the next is the role of youth in combating HIV. አሁን የወጣቱ ኃላፊነት ምንድነው? ወይም የወጣቱ ሚና ምንድነው? ይሄን በሽታ ወይም HIV የተባለን በሽታ ከመዋጋት አንፃር ያለው ተጽዕኖስ ምንድነው? ወይም ሚናው ምንድነው? The most effective response to HIV is to support preventive programs so as to reduce the number of infection in the future. Young people, especially young women and girls, are the key to fight HIV. Okay? በዋናነት እንግዲህ ፕሪቬንቲቭ ፕሮግራሞችን በማዘጋጀት ለወጣቶቹ ትምህርት መስጠት ነው። በዋናነት ደግሞ ለሴቶችና ወጣት ሴቶች በዋናነት ትምህርት መሰጠት መቻል አለበት። ይሄ ከፍተኛ የሆነ አስተዋጽኦ አለው ማለት ነው HIV ኤድስን ኮምባት ለማድረግ ወይም ፋይት ለማድረግ። So young people are the most likely to adopt positive behavior change. Many are taking great effort to educate their peer and communities about HIV/AIDS prevention through a peer counseling service and anti-AIDS club. ኦኬ፣ አሁን እንግዲህ ወጣቶቹ ምንድነው ማድረግ ያለባቸው? HIV/AIDSን ኮምባት ለማድረግ ወይም ፋይት ለማድረግ ወይም ለመከላከል ማለት ነው ባጭሩ በተለያዩ መልኩ ሊከላከሉ ይችላሉ። ለምሳሌ የምክር አገልግሎትን በማዘጋጀት ትምህርት ቤቶች ላይም ሊሆን ይችላል፣ ወይም ሌላ ተቋማት ላይ ደግሞ የጸረ HIV/AIDS ክበቦችን በማዘጋጀት ካውንስሊንግ ወይም ምክሮችን በመስጠት ወጣቶች በሽታውን መከላከል የሚችሉበት ሁኔታ አለ ማለት ነው። ስለዚህ በዚህ ዋይ ምን ማድረግ ይቻላል? በሽታውን ኮምባት ወይም አቮይድ ማድረግ ወይም ፋይት ማድረግ ያስፈልጋል ማለት ነው። ኦኬ So the youth can control and prevent HIV/AIDS by those things. እንግዲህ እነዚህ የተዘረዘሩት ነገሮች ወጣቱ ማህበረሰብ HIV/AIDSን እንዴት ኮምባት ማድረግ እንዳለበት ወይም ኮንትሮል ማድረግ እንዳለበት የተቀመጡ ነገሮች ናቸው። የመጀመሪያው using available preventive methods such as practicing the ABC rule, that is abstinence. A ማለት abstinence ነው። B ማለት be loyal ማለት ነው። C ማለት ደግሞ one partner, B ማለት be loyal to one partner and C ማለት ደግሞ using condom ማለት ነው። ስለዚህ
ምን ማለት ነው? መታቀብ የመጀመሪያው አለ። ሁለተኛው መታመን ታማኝ መሆን መቻል አለ ወይ አንድ ለአንድ መወሰን ማለት ነው። ሶስተኛው ደግሞ ኮንዶም መጠቀም አለ። ስለዚህ በዚህ ሜተድ ማስወገድ ወይም ፕሪቨንት ማድረግ እንችላለን ማለት ነው። ሁለተኛው ደግሞ supporting and treating HIV AIDS victims። አሁን በኤችአይቪ ኤድስ የተጠቁ ሰዎችን ደግሞ ምን ማድረግ መቻል አለብን? ሳፖርት ማድረግ አለብን፣ ትሪት ማድረግ መቻል አለብን፣ መንከባከብ፣ እርዳታ ማድረግ መቻል አለብን። ይህ ሁለተኛው ሜተድ ነው። ሶስተኛው changing the behavior and open discussion as well as having a voluntary counseling and testing። ኦኬ ሌላኛውና ሶስተኛው ደግሞ ምንድነው? ግልጽ የሆነ ውይይት ማድረግ መቻል እንዲሁም ራስን ማወቅ ማለት አንድ ሰው በሽታ አለብኝ የለብኝም ብሎ ራሱን ቼክ ማድረግ መቻል አለበት፣ መመርመር መቻል አለበት። ሳይመረመር ከሌላ ሰው ጋር ያልሆነ ንክኪ ቢጀምር ሌላም ሰው በከለ ማለት ነው። ስለዚህ ራስን ማወቅ መቻል አለብን ማለት ነው። ይሄ ደግሞ ሌላኛው የመከላከያ መንገድ ነው ማለት ነው። አራተኛው expanding and improving services to prevent and treat sexual transmitted diseases። አሁን የአባላዘር በሽታዎች የሚባሉትን ደግሞ እነሱን ለመከላከል ጥረት ማድረግ መቻል because HIV AIDS is one form of sexual transmitted disease ስለሆነ ማለት ነው። እንግዲህ HIV AIDS ከአባላዘር በሽታዎች አብሮ ስለሚቆጠር ማለት ነው። እሱን ምን ማድረግ አለብን? ስለሱ እውቅና መውሰድ አለብን። እሱን ፕሪቨንት ማድረግ መቻል አለብን። STD ወይም STI የሚባለው ሴክሹዋል ትራንስሚትድ ኢንፌክሽን ወይም ሴክሹዋል ትራንስሚትድ ዲዚዝ የሚባለውን ነገር ፕሪቨንት ማድረግ መቻል አለብን። ሌላኛው ደግሞ ፕሮቴክቲንግ ሂውማን ራይትስ ኤንድ ሪዲዩስ ስቲግማ ኤንድ ዲስክሪሚኔሽን ሰብአዊ መብትን መጠበቅ እንዲሁም ማግለልና መድሎ የሚባሉትን ነገር ማስወገድ። አሁን ለምሳሌ የሆነ ሰው HIV ፖዚቲቭ ቢሆን ያን ሰው ማግለል መቻል የለብንም። እዛ ሰው ላይ መድሎ ማድረስ የለብንም። ኢንስቴድ ምን ማድረግ አለብን? ሳፖርት ማድረግ፣ ትሪት ማድረግ መቻል አለብን። አለበለዚያ ያንን ሰው ዲስክሪሚኔት የምናደርገው ከሆነ ወይም ሂውማን ራይቱን የምንነጥቀው ከሆነ ኢቭን ሆን ብሎ ያ ሰው በቂም በቀል ተነሳስቶ በሽታው ሊያስፋፋም ይችላል። ሲቀጥል ያንን ሰው ዲስክሪሚኔት ስላደረግነው በሽታውን ተከላከልን ማለት አይደለም። ስለዚህ እንደዚህ አይነት ነገሮችን ማስወገድ መቻል አለብን ማለት ነው። ሌላኛው ደግሞ working together with governments, NGOs, that means non-governmental organization and the commercial sectors in a multi-sectoral effort. Okay? ከመንግስትና መንግስታዊ ካልሆኑ ድርጅቶች ጋር በመስራትም ይህን በሽታ መከላከል እንችላለን። እንዲሁም በመጨረሻ introducing workplace based program workplace based ፕሮግራሞችን በማዘጋጀትም መከላከል እንችላለን ማለት ነው። እንግዲህ እነዚህ ዌዎች HIV ኤድስን ኮንትሮል ወይም ፕሪቨንት ለማድረግ የምንጠቀምባቸው ናቸው። ስፔሻሊ ወጣቱ ማህበረሰብ እነዚህን ነገሮች መተግበር መቻል አለበት ይለናል ማለት ነው። The youth have responsibilities to participate in anti-HIV AIDS clubs and programs established at school, ወረዳ, regional and national levels. Okay? ምን ማለት ነው ይሄ? ወጣቱ ማህበረሰብ በጸረ HIV AIDS ክለቦች ምናልባት ይሄ ክለብ በወረዳ ደረጃ ሊሆን ይችላል፣ በትምህርት ቤት ደረጃ፣ በክልላዊ ወይም በብሔራዊ ደረጃ ሊሆን ይችላል። እነዛ ድርጅቶች ወይም እነዛ ክለቦች ጋራ ሄዶ በማሳተፍ በሽታውን የማስወገድ ኃላፊነት አለበት ማለት ነው ወጣቱ ማህበረሰብ። So the youth have also a responsibility to have a socio-economic and political structure and institution for distraction by fighting against HIV AIDS. As a youth, you should not be indifferent on this issue. It is a concern of every young people. Okay? ስለ HIV AIDS እንግዲህ ማንኛውም ወጣት የሆነው ሁሉ በሙሉ ምን ይለዋል? ያ በቃ መቆጣጠር መቻል አለበት ወይም በዚህ ጉዳይ ላይ ድርድር አያስፈልግም ማለት ነው። ሁሉም ወጣት HIV ኤድስን ለማስወገድ በከፍተኛ ሁኔታ መስራት መቻል አለበት ይለናል ማለት ነው። The youth can play an active role in collaborating with faith-based organizations such as churches, the mosque,
and other organizations that can be create favorable atmosphere for creating awareness about the transmission and protection of the disease. ኦኬ አሁን እንግዲህ ቅድም ከመንግስትና መንግስታዊ ካልሆኑ ድርጅቶች ጋር በመስራት በሽታውን መቆጣጠር እንችላለን ስንል ነበር። in addition to that አሁን ደግሞ ከምኖች ጋር ከእምነት ተቋማት ጋር ለምሳሌ ከቤተክርስቲያን ጋር ሊሆን ይችላል ከመስጊዶች ጋር ሊሆን ይችላል ኦኬ ከነዚህ ተቋማት ጋር በጋራ በመስራት መተላለፊያ መንገዱን እንዲሁም በሽታውን እንዴት ፕሮቴክት ማድረግ እንደምንችል መወያየት መቻል አለብን ማለት ነው። Okay, so traditional self-help associations such as ECOB and EDR can engage and educate their members about the transmission, control, prevention of the disease. አሁን ለምሳሌ ቁብና ድር ብዙ ጊዜ ከኢኮኖሚ ጋር ይገናኛሉ። ለምሳሌ ቁብ ገንዘብን ለመቆጠብ ምናምን ሊሆን ይችላል። ግን in addition to that ቁብንና ድርም ልክ በሽታውን ለመከላከል ከሰዎቹ ጋራ ለመወያየት በአንድ ላይ ተገናኝቶ ሰው ስለ በሽታ መተላለፊያ መንገዱን እንዴት ፕሪቨንት ማድረግ እንደሚቻል እነዚህን መሰል ነገሮች እቁብ ላይ ወይም እድር ላይ መወያየት መቻል ያስፈልጋል ማለት ነው። In school, many media and anti-HIV clubs are also important forums for information transfer, communication and experience share among the youth. Thus are well-placed to reduce and avoid social stigma, discrimination, that make suffer people affecting with HIV. ስለዚህ ትምህርት ቤት ላይ ምን ያስፈልጋል ማለት ነው ሚኒ ሚዲያዎች ላይ የጸረ HIV ክበቦች ላይ እነዚህን ኢንፎርሜሽኖችን ትራንስፈር ማድረግ ወይም መለዋወጥ ወይም ኮሙኒኬት ማድረግ በሽታውን በከፍተኛ ሁኔታ መሰራጨቱን ይቀንሳል ማለት ነው። እዚህ ጋር ምን ይላል the youth can control and prevent HIV by using condom ይላል። ይህ አንድ መከላከያ መንገድ ነው። ሌላው ደግሞ providing care and support to people affected with HIV is very essential. ላይ ስንዘረዝራቸው ከነበሩት ሜቶዶች ወይም ዋዎች መካከል እንግዲህ አንዱ በኤችአይቪ ኤድስ ኢንፌክት የተደረጉትን ወይም ቪክቲሞችን ኬር መስጠት ሳፖርት ማድረግ በዋናነት በሽታውን በከፍተኛ ሁኔታ ይቀንሰዋል ማለት ነው። It should be the responsibility of all citizens in general and the youth is particularly to prevent, reduce and ultimately eliminate HIV/AIDS related stigma and discrimination. እንግዲህ most of the time አሁን ወጣቱን ማህበረሰብ ብቻ እያተኮረ ያለው በዋናነት ሊያጠቃ የሚችል እሱን ማህበረሰብ ስለሆነ እንጂ በሽታው ህፃን አዋቂ አይልም ሴት ወንድ አይልም ኦኬ ሃይማኖት ዘር አይለይም ሁሉንም ነው የሚያጠቃው። ግን most of the time sexually transmitted disease ስለሆነ most of the time እዚህ ላይ ሊሳተፉ የሚችሉ ያውዞች ወይም ወጣቶች ስለሆኑ ነው ፓርቲኩላርሊ ስለ ያውዞች ሲያወራ ምንየው ማለት ነው። ስለዚህ እንደ ወጣት በተለያዩ መንገዶች ላይ በተጠቀስናቸው መንገዶች በሽታውን ኮንትሮል ማድረግ እንችላለን ማለት ነው። ሌላው ስቲግማ ምንድነው? ዲስክሪሚኔሽንስ ምንድነው? Stigma has been described as a behavior that significantly discredits an individual in the eyes of others. Okay? ይህ መድሎ የምንለው ነገር ነው። መድሎ ማለት አንድን ሰው ከሌላው ሰው በተለየ ሁኔታ ማየት ምናልባት ዝቅ አድርገን ማየት ለምሳሌ በሽተኛ ከሆነ ዝቅ አድርገን ማየት መቻል ይህ ስቲግማ ይባላል። ስለዚህ በኤችአይቪ ኤድስ በሽተኛ ከሆነ እንደዚህ አይነት ነገርን ማስወገድ መቻል አለብን። ከሌላው ሰው ጋር እኩል አድርገን ልናየው ይገባል ማለት ነው። ዲስክሪሚኔሽን የምንለው ደግሞ ልክ ከዚህ ጋር ተመሳሳይ ነገር ነው። ዲስክሪሚኔሽን occurs when a difference is made against a person that results in his or her being treated unfairly or unjustly on the basis of their belonging or being perceived to belong to a particular group. discriminate አሁን ማግለል የምንለው ነው። አሁን ላይኛው መድሎ ካልነው ማግለል ማለት ምን ማለት ነው? ከሌላው ማህበረሰብ በተለየ ወይም ከሆነ ግሩፕ ዝቅ አድርጎ ማየት ነው ባጭሩ። ያም ማለት ስቲግማ ኤንድ ዲስክሪሚኔሽን የምንለው ነገር ማግለልና መድሎ የምንለው ከኖርማሉ ማህበረሰብ ወይም ከጤነኛው ማህበረሰብ ያንን ሰው በተለየ ሁኔታ ዝቅ አድርገን
ወይም ኢንፌሪዮሪቲ እንዲሰማው በማድረግ ማየት እንለዋለን ስቲግማ ኤንድ ዲስክሪሚኔሽን እንለዋለን ማለት ነው። So stigma and discrimination associated with HIV/AIDS are the greatest barrier to prevent further infection, providing adequate care as well as support and treatment. HIV/AIDS related stigma and discrimination are universal, occurring in every country and region of the world. ኦኬ አሁን ከኤችአይቪ ኤድስ ጋር የተገናኘ ስቲግማ ኤንድ ዲስክሪሚኔሽን የትኛውም የዓለም ክፍል ላይ አለ፣ ግን እጅግ በጣም አስፈላጊ እንዳልሆነ ልነግራችሁ እወዳለሁ። ቢካውዝ ስቲግማ ኤንድ ዲስክሪሚኔሽን በሽታውን በከፍተኛ ሁኔታ እንዲስተፋፋ ያደርገዋል ማለት ነው። ስለዚህ ኢንፌክት የተደረጉትን ወይም ቪክቲሞችን ኢኳሊ ትሪት ማድረግ አለብን፣ ሰፖርት ማድረግ መቻል አለብን እንጂ ስቲግማ ኤንድ ዲስክሪሚኔሽን አስፈላጊ እንዳልሆነ ያስረዳናል ማለት ነው። ባይ ዘ ዌይ ስቲግማ ኤንድ ዲስክሪሚኔሽን በኤችአይቪ ኤድስ ብቻ አይደለም፣ በየትኛው ለምሳሌ በሬስ ወይም በዘር ዲስክሪሚኔት ይደረጋል የሆነ ሰው በዘሩ። ኦኬ ለምሳሌ በዘረኝነት ስቲግማ ኤንድ ዲስክሪሚኔሽን ይደረጋል። በሌሎች ነገሮችም ዲስክሪሚኔት ወይም ስቲግማ ሊደርስበት ይችላል ማለት ነው። ስለዚህ እሱ ነገር በየትኛውም አስፔክት አስፈላጊ እንደሆነ ልታውቁና ልትረዱ ይገባል ማለት ነው። Around the world there have been numerous instances of HIV/AIDS related stigma and discrimination. People believed to have HIV/AIDS have been segregated in school and hospital under a cruel and degrading condition, or refused employment, denied the right to marry, required to submit themselves to HIV/AIDS test when returning to their national country, rejected by their community. ኦኬ እነዚህ ነገሮች አሁን የስቲግማ እና ዲስክሪሚኔሽን መገለጫዎች ናቸው። ለምሳሌ ሪፊውዝድ ኤምፕሎይመንት ማለት ቅጥር እንዳይኖር፣ ለምሳሌ የሆነ ስራ ላይ እንዳይቀጠር መከልከል ሊሆን ይችላል። ዲኔይድ ዘ ራይት ቱ ሜሪ ለምሳሌ በበሽታው እንደተያዘ ከታወቀ እንዳያገባ ሊከለከል ይችላል። ኦኬ እንዲሁም እዚህ ላይ ለምሳሌ ሪጀክትድ ባይ ዴር ኮሚኒቲ ይላል። በማህበረሰቡ የተወገደ ወይም የተወገዘ ማለት ነው፣ ተቀባይነት የሌለው ማድረግ። እነዚህ ምንድናቸው? መገለጫዎቹ ናቸው። እንዲሁም required to submit themselves to HIV/AIDS test when returning to their national country. so እነዚህ ነገሮች ባጭሩ የምን መገለጫ ናቸው? የስቲግማ ኤንድ ዲስክሪሚኔሽን መገለጫዎች ናቸው ማለት ነው። In order to respond positively and effectively to HIV/AIDS related stigma and discrimination, some important measures have to be taken. Communication and education are important to encourage better understanding of HIV and AIDS. AIDS and HIV. ስለዚህ ኮሚኒኬሽን እና ኤጁኬሽን እጅግ በጣም ጠቃሚ የሚባሉ ነገሮች ናቸው ስለ HIV and AIDS ለማወቅ። Tests must be taken to promote understanding and support for people affected with HIV/AIDS. So እንግዲህ ስለ HIV/AIDS I think ባዮሎጂም ላይ ያለ ይመስለኛል in detail HIV ምንድነው AIDS ምንድነው። አሁን እዚህ ላይ HIV/AIDS related issue ነው እያወራን ያለን። ስለ HIV/AIDS በሽታው ምን ያጠቃል ምንድነው የሚያደርገው የሚለው ባዮሎጂ ተርም ነው፣ ባዮሎጂ ላይ አለ ማለት ነው። So some individuals who have been infected with the virus exercising discrimination and stigma have taken upon themselves to come out to the public and educate people. This indeed a remarkable act of a good citizenship. ኦኬ አሁን ዲስክሪሚኔት የሚያደርጉ ወይም ስቲግማ እና ዲስክሪሚኔሽን የሚያደርሱ ሰዎችን ማስተማር መቻል እና እንደዚህ አይነት ተግባር እንዳያደርጉ ማድረግ የጥሩ ዜግነት መገለጫ ነው ማለት ነው። ስለዚህ በአጠቃላይ ስቲግማ ኤንድ ዲስክሪሚኔሽን እጅግ አስፈላጊ ያልሆነ ነገር መሆኑን መረዳት መቻል አለብን። HIV/AIDS ፖዚቲቮችን ወይም ቪክቲሞችን ወይም ኢንፌክት የተደረጉ ሰዎችን ኢኳሊ ትሪት ማድረግ ሳፖርት ማድረግ መቻል እንዳለብን ያስረዳናል ማለት ነው። ኦኬ ኔክስት ስትራቴጂስ ቱ ሪዲዩስ ራፒድ ፖፑሌሽን ግሮዝ ይለናል።
ኦኬ ከዚህ ቀደም እንግዲህ ስለ HIV ኤድስ ሪሌትድ ኢሹስ እና የነበረ HIV ኤድስ ሞስት ኦፍ ዘ ታይም ወጣቱ ማህበረሰብ ነው የሚያጠቃው። ከወጣቱ ደግሞ ከ15 እስከ 24 ዓመት የሚደርሱ ሴቶችን በከፍተኛ ሁኔታ ያጠቃል። የሚያጠቃበት ምክንያት ደግሞ ሶሾ ኢኮኖሚክ ፕሮብለም ስላለ ነው፣ ወይም ብዙ ኢንሰኪዩሪቲዎች ስላሉ፣ ኢንፎርሜሽን የለም፣ ኤጁኬሽን የለም። ሞስት ኦፍ ዘ ታይም አፍሪካ ላይ ነው ከፍተኛ የሆነ በሽታው እየተስፋፋ ያለበት። በዋናነት ሰብ ሰሃራን የሚባለው ኤሪያ አካባቢ ላይ በሽታው በከፍተኛ ሁኔታ እየተሰራጨ ያለበት ሁኔታ እንዳለ፣ ከዛ በተጨማሪ ስለ ስቲግማ ኤንድ ዲስክሪሚኔሽን ምን እንደሆነ እና ምንም እንደማያስፈልግ፣ እንዲሁም የስቲግማ እና ዲስክሪሚኔሽን መገለጫ የሆኑትን ነገሮች ለምሳሌ እንዳያገባ መከልከል ሊሆን ይችላል፣ በኮሚኒቲው እንዲወገዝ ማድረግ፣ እነዚህ የመሳሰሉትን ነገሮች ስንነበር፣ አሁን ደግሞ ስለ ፖፑሌሽን ሪሌትድ ኢሹ እናወራለን። አሁን ደግሞ ማለት ስለ ፖፑሌሽን ግሮዝ that is a strategy to reduce rapid population growth ፈጣን የሆነን የህዝብ እድገትን ለመቀነስ ምን ማድረግ አለብን? ምን አይነት ስትራቴጂ ወይም ፕላን መውሰድ መቻል አለብን ይለናል። So trends of population growth in Ethiopia. By 1900 the population of Ethiopia was 11.8 million. እንግዲህ በ1900 ኢትዮጵያ ህዝብ 11.8 ሚሊዮን ነበር። አሁን ኦልሞስት 120 ሚሊዮን አካባቢ ነው። በ2022 ማለት ነው 120 አካባቢ ላይ ነው ያለው። So እንቀጥል። Then it had grown at the fast rate. It had an annual growth rate of 0.2%. As this growth continued, the population would have doubled in 346 years. አሁን እንግዲህ ኢትዮጵያ ህዝብ 1900 11.8 ሚሊዮን ነበረ። እጅግ በጣም ፈጣን በሚባል ሁኔታ ነው ህዝቡ እየጨመረ ያለው። ሬቱም 0.2% ነው። በየአመቱ እንግዲህ 0.2% ያድጋል ማለት ነው የኢትዮጵያ ህዝብ። በዚህ ሬት የሚቀጥል ከሆነ ዳብል ለመሆን ማለት 11.8 ነበረ 23.6 ሚሊዮን ህዝብ በኢትዮጵያ ለመኖር 346 ዓመት ያስፈልጋል ማለት ነው። ነገር ግን but after 1900 the population of Ethiopia grew very fast and it took only 60 years for the population to be double. Okay 23.6 ሚሊዮን ህዝብ ለመሆን ምን ያህል ዓመት ብቻ ፈጀበት? 60 ዓመት። እንግዲህ 346 ዓመት ያስፈልገዋል የተባለው 60 ዓመት ብቻ ፈጀበት ማለት ነው። In 1994 Ethiopia had a total population of 53.48 million. በ1994 እንግዲህ ምን ያክል ህዝብ አላት? 53.48 ሚሊዮን ያክል ህዝብ ያዘች ማለት ነው። But in 1960 and 1990 between 1960 and 1990 within 30 years interval the population once again double ሆነ። እንግዲህ በ30 ዓመት ውስጥ ከ1960 እስከ 1990 ድረስ ዳብል ሆነ ማለት ነው የህዝብ። After 1970 the doubling time took only 60 years. ዳብል ለመሆን ስንት ዓመት ፈጀበት? 16 ዓመት ፈጀበት። መጀመሪያ ከ11.8 ዳብል ለመሆን 60 ዓመት ነበር የፈጀበት። ቀደም ደግሞ ስቲሜት ሲደረግ 346 ዓመት ያስፈልገዋል ተብሎ ነበር። ነገር ግን ያ ሳይሆን 60 ዓመት ብቻ ፈጀበት። ከ1960 እስከ 1990 ግን ዳብል ሆኗል ማለት ነው በሁለቱ በ30 ዓመት ውስጥ። ኦኬ So ከ1970 በኋላ ዳብል ለመሆን 16 ዓመት ብቻ ፈጀበት። አሁን እዚህ ላይ 30 ዓመት ነበር የፈጀበት። ከ1970 በኋላ ደግሞ 16 ዓመት ብቻ ፈጀበት። So the growth rate determines the time required for population to be double. That means the lower the growth rate, the longer the doubling time and vice versa for high growth rate. Generally, Ethiopia is characterized by a suffering demographic situation. እንግዲህ የኢትዮጵያ ህዝባዊ እድገት የሚገለጽባቸው ሁኔታዎችን መጀመሪያ rapid population growth አለ ኢትዮጵያ ውስጥ። predominantly young age structure አለ። በዋናነት እንግዲህ ወጣት የሚባለው ማህበረሰብ ነው ኢትዮጵያ ውስጥ የሚኖረው። uneven aerial distribution አለ። uneven aerial distribution ማለት ልክ ኢትዮጵያ ውስጥ ያለው የህዝብ አሰፋፈር ዩኒፎርም አይደለም ማለት ልክ somewhere ከፍተኛ የሆነ ህዝብ ጥግግት አለ፣ somewhere ደግሞ ምንም ህዝብ የሌለበት ኤሪያ አለ።
ለምሳሌ አዲስ አበባ ላይ ያለውን የህዝብ ጥግግትና ወደ የሆነ ቦታ ለምሳሌ ወደ ምዕራብ ደቡብ ምዕራብ አካባቢ ብንወስድ ለምሳሌ ወይም ወደ ጋምቤላ ድንበር አካባቢ ብንወስድ ያለውን ፖፑሌሽን አንድ ነው ልንለው አንችልም። አዲስ አበባ ላይ እጅግ ጥቅጥቅ ያለ ነው። ቀደም ወደ ተጠቀስኩላችሁ ቦታ ላይ ደግሞ ስፓርስሊ ዲስትሪቢዩት የሆነ ነው። ያ ማለት ደንስሊ ዲስትሪቢዩትድ ፕሌስ እና ስፓርስሊ ዲስትሪቢዩት የሆነ ቦታዎች አሉ ማለት ነው። ስለዚህ የተለያየ ፖፑሌሽን ዲስትሪቢዩሽን አለ ማለት ነው በኢትዮጵያ አጠቃላይ ስለ ህዝቡ ስንዋራ። those conditions lead the country to underdevelopment. okay, those conditions lead to the country underdevelopment እንዲሆን ወይም እንዳያድግ እንዳይለወጥ አድርጎታል። ይሄ ሁኔታዎች ለምሳሌ rapid population growth መኖሩ፣ predominantly young age structure ለምሳሌ ለስራ ያልደረሰ ማህበረሰብ ሊሆን ይችላል። uneven aerial distribution መሆኑ ራሱ እነዚህ ነገሮች under development ላይ እንድንቆይ አድርገውናል ማለት ነው። the following are significant indication of Ethiopian state of under development today. okay, እነዚህን significant indicatorsን እናያቸው። ለምሳሌ የመጀመሪያው acute problems of food insecurity which affect many parts of the country. ከፍተኛ የሆነ የምግብ እጥረት አለ በሀገሪቱ ግልጽ ነው። ሁለተኛው ደግሞ low accessibility of basic social services such as education, health and housing. ከፍተኛ ሁኔታ እነዚህ ቤዚክ ኒድ የሚባሉት በዋናነት መሰረታዊ ፍላጎት የሚባሉት ነገሮች ለምሳሌ ምግብ፣ ጤና። ኦኬ፣ ለምሳሌ ልብስ ለብሰው የማያድሩ ሰዎች እኮ አሉ በከፍተኛ ሁኔታ በሀገራችን። ቤት የሌላቸው በጎዳና ላይ የሚተዳደሩ ያ ማለት ቤዚክ ኒዶችን ያላሟሉ። ከቤዚክ ኒድ በተጨማሪ ኤጁኬሽን የሌለው ጤና ተቋማት የሌሉበት። ኦኬ፣ ስለዚህ ለዚህ ችግር ያጋልጣል። ሶስተኛው ሎ ፕሮዳክቲቪቲ almost in all sectors of the economy. በየትኛውም የኢኮኖሚ ሌቭል ብታዩት ኢትዮጵያ ውስጥ እጅግ በጣም የወረደ። አራተኛ high level of maternal, infant and child mortality. ከፍተኛ የሆነ የእናቶች ሞት አለ፣ የህፃናት ሞት አለ። እናቶች በሚወልዱበት ጊዜ ይሞታሉ፣ ህፃናቶች እንደዛው። ለምን ከተባለ እዚህ ላይ ኤጁኬሽን በጣም ሎው ነው፣ ሄልዝ ኬሩ ዝቅተኛ ነው። በዛ ምክንያት and አምስተኛ low life expectancy. low life expectancy ማለት የኑሮ ጣራችን የኑሮ እድሜያችን ማለት ነው። ለምሳሌ most of the time የወንድ 47 ነው ይባላል፣ የሴት 64 ምናምን የሚባል ነገር አለ። ላይፍ ኤክስፔክታንሲ ያ ማለት በህይወት የመቆየት ወይም የእድሜ ጣራ ማለት። ስለዚህ እሱ እነዚህ ነገሮች ላይ የጠቀስናቸው ነገሮች ሙሉ ካልሆኑ ዝቅተኛ ይሆናል ማለት ነው። ስድስተኛ high and growing dependency burden. ከፍተኛ የሆነ ጥገኝነት እንትን አብዛኛው ሰው በጥገኝነት ነው የሚኖረው። ስለዚህ እሱ ነገር በከፍተኛ ሁኔታ የሚጨምርበት ሁኔታም ይፈጠራል ማለት ነው። So according to the first population and housing census, Ethiopia had a total population of 40.07 million in 1984. በ1984 በተደረገው የህዝብና ቤት ቆጠራ የኢትዮጵያ ህዝብ 40.07 ነበር። እንግዲህ በ84 the second census ደግሞ በ1994 ነበር። ስንት ሆነ? 53.48 ሚሊዮን። during the period of 1984 up to 1994 ያ ማለት በ10 ዓመት ኢንተርቫል ውስጥ ማለት the population of Ethiopia grew at a rate of 2.9% per year. እንግዲህ በኦልሞስት 3% ማለት ነው። 2.9% ማለት ኦልሞስት 3% በአመት ያድጋል። so in 10 years the population grows by 13.4 million. okay, 13.4 ሚሊዮን ህዝብ በ10 ዓመት ውስጥ ተጨምሯል ማለት ነው። what is the difference between fertility rate and mortality rate? እነዚህ ሁለቱ ተርሞች ምንድናቸው? fertility rate and mortality rate ምንድናቸው? so there are the three important determinant of population change are the fertility rate, mortality rate and migration. እነዚህ እንግዲህ ውልደት፣ ሞትና ስደት የምንላቸው ነገር የአንድን ሀገር ህዝብ የሚመጥኑ ናቸው። የአንድን ሀገር ህዝብ ምን ያክል እንደሆነ ዲተርማይን ሊያደርጉ የሚችሉ ሞት፣ ውልደት እና ስደት የሚሉ ነገሮች ይወስኑታል ማለት ነው። fertility rate ማለት is the average
number of children that would be born alive to a woman during her fertility time ይለናል። ያ ማለት ውልደት ነው ባጭሩ። አንድ እናት በምትወልድበት ጊዜ በህይወት የሚገኙ ህፃናት ብዛት። fertility rate mortality ደግሞ is the frequency of death in a population ከሞት ጋር የተገናኘ ነገር ነው አይደል? The total fertility rate in Ethiopia is one of the highest in the world. The pattern of fertility in Ethiopia vary between urban and rural area. It also vary from region to region. አሁን fertility rate-ን ስናየው በኢትዮጵያ ውስጥ በአርባን እና በሩራል የተለያየ ነው፣ ከክልል ክልልም የተለያየ ነው። ያ ማለት ላይ ስንጠቅሰው የኢትዮጵያን ፖፑሌሽን ዲስትሪቢዩሽን ስናይ አንኢቨን የሆነ ፖፑሌሽን ዲስትሪቢዩሽን አለ ብለናል። ላይ እዚህ ጋር አንኢቨን ሩራል ዲስትሪቢዩሽን ብለን ነበር። ስለዚህ በዛ ምክንያት ከገጠር ከከተማ ጋር የገጠርና የከተማውን ስናወዳድረው እጅግ የተለያየ ነው፣ እንዲሁም ከክልል ክልልም የተለያየ ነው ማለት ነው። ኦኬ ስለዚህ ምን ማለት ነው? በኢትዮጵያ ያለው ፈርቲሊቲ ሬት ከገጠር እና ከተማ ጋር ስናወዳድረው የተለያየ መሆኑን እንዲሁም ከክልል ጋር ስናወዳድረው እጅግ በጣም የተለያየ መሆኑን ልንረዳ ይገባል ማለት ነው። ኢትዮጵያ has one of the highest level of mortality rate in the world ይለናል። ሞርታሊቲንም ስናይ ሃይስት ናት፣ ፈርቲሊቲንም ስናይ ሃይስት ናት በዓለም አቀፍ ደረጃ ማለት ነው። The main cause of high mortality are poverty and low standard of living. ለምንድነው ሞርታሊቲ ሬታችን ከፍተኛ የሆነው? በከፍተኛ ድህነት ውስጥ ስለምንኖር ነው። This situation have become worse because of a recurrent drought and famine. ድራውት እና ፋሚን ደግሞ ለዚህ ለስታንዳርድ ሊቪንጋችን ዝቅተኛ እንዲሆን ፖቨርቲ የመጣበት ምክንያት ከፍተኛ የሆነ ድርቅ ስላለ እንዲሁም ረሃብ መኖር ነው ማለት ነው። ሶስተኛው ደግሞ ማይግሬሽን has a very little effect in the process of population change in Ethiopia because peoples are less mobile. ማይግሬሽን ወይም ስደትን ስናይ ደግሞ ዝቅተኛ የሆነ ኢፌክት ነው ያለው because የኢትዮጵያ ህዝብ ከቦታ ቦታ የመዘዋወር ፕሮባቢሊቲው ዝቅተኛ። ያ ማለት ከሀገር የመውጣቱ ወይም ከሀገር ወደ ውስጥ የመግባቱ ፕሮባቢሊቲው ዝቅተኛ ስለሆነ ማይግሬሽን ሬቱ ያን ያክል ኢፌክት የለውም ወይም ሊትል ኢፌክት ነው ያለው እንላለን ማለት ነው። ሌላኛው ቶፒካችን ደግሞ ፖፑሌሽን ፖሊሲ ኦፍ ኢትዮጵያ። What are the two major types of population policy? What are the population policy does Ethiopia follow? እንግዲህ ያ ማለት ሁለት ሜጀር ፖፑሌሽን ፖሊሲዎች አሉ ማለት ነው። ኢትዮጵያስ የምትከተለው የትኛውን ነው የሚል ነገር ያመላክታል። እንግዲህ እነዚህ ጥያቄዎች ፖፑሌሽን ፖሊሲ are used to guideline to create a positive relationship between population and resource. That means policies are used to ensure balanced growth between population. እንግዲህ ፖፑሌሽን ፖሊሲ ማለት በፖፑሌሽኑ እና በሪሶርሱ መካከል ያለውን ሪሌሽንሺፕ ወይም ዝምድና ለማመጣጠን የሚደረግ ስራ ነው። So maintaining a balanced between country's population and its economy will help to achieve a positive change both in quality of life of the people and the environment. Okay? እንግዲህ የፖሊሲ ምንድነው የሚያደርገው? በፖፑሌሽኑ ሳይዝ እና በሪሶርሱ መካከል ያለውን ሪሌሽንሺፕ ማመጣጠንና የህዝቡን ላይፍ ማሻሻል ነው ወይም ፖዚቲቭ የሆነ ኤንቫይሮንመንት እንዲኖር ማድረግ መቻል ፖፑሌሽን ፖሊሲ የሚያገለግለው ማለት ነው። So what are the types of population policy? Normally there are two major types of population policy in the world, namely pronatalist and antinatalist የሚባሉ ሁለት ፖሊሲዎች አሉ። Pronatalist policy are designed to encourage population growth. For example, Israel and Netherlands, Kuwait follow this policy. ያ ማለት ነው ፖፑሌሽናቸው እንዲጨምር ከፍተኛ የሆነ ግፊት የሚያደርጉ ለምሳሌ እስራኤል፣ ኔዘርላንድን፣ ኩዌትን ብንወስድ ህዝባቸው እንዲጨምር ከፍተኛ የሆነ አስተዋጽኦ የሚያደርጉ ለምሳሌ እስራኤልን ህዝብ ብንወስደው እጅግ በጣም አናሳ ስለሆነ ህዝባቸው እንዲበዛላቸው ይገፋፋሉ ማለት ነው።
ምናልባት አንድ ሰው ብዙ በወለደ ቁጥር ሽልማት የሚያገኝበት ሁኔታ የተለያዩ ማበረታቻዎች የሚደረግበት ሁኔታ አለ ማለት ነው። so such kind of policy is called pro-natalist policy እንለዋለን። ሁለተኛው anti-natalist policy የምንለው ደግሞ refers to a policy proposed to reduce birth rate. Population policy of Ethiopia is an example of anti-natalist population policy. አሁን አንቲናታሊስት ማለት ደግሞ የህዝብ ቁጥር እንዳይጨምር ወይም መውለድን የሚቃወም ፖሊሲ ማለት ነው። የቤተሰብ ምጣኔን የሚያበረታታ ወይም አንድ ሰው ብዙ እንዳይወልድ የሚያደርግ ማለት ነው። ለምሳሌ ሀገራችን ኢትዮጵያን መውሰድ እንችላለን። ከፍተኛ የሆነ ኮንትራሴፕቲቭ ሜተድ ስፔሻሊ በቤተሰብ ምጣኔ አገልግሎት ዙሪያ የወሊድ መቆጣጠሪያዎችን በማሰራጨት የህዝብ ቁጥሩ እንዲቀንስ ከፍተኛ ስራ እየተሰራ ነው ያለ። in addition to ኢትዮጵያ ለምሳሌ ቻይናን ኢንዲያን ብንወስድ ከፍተኛ የሆነ የህዝብ ቁጥር ያላቸው ሀገሮች ናቸው። በቢሊየን ነው የሚቆጠረው የቻይና ህዝብ ለምሳሌ 1.4 ቢሊየን አካባቢ እንዲሁም 1.2 ደግሞ የኢንዲያ። ስለዚህ ይህን ያህል ህዝብ ስለያዙ የህዝብ ቁጥራቸው ከዚህ በላይ እንዳይጨምር ከዚህ ልጅ በላይ የወለደ ይሄን ያህል ይቀጣል እያሉ ቅጣቶችን በማውጣት ወይም የተለያዩ ፖሊሲዎችን በማውጣት የህዝብ ቁጥሩ እንዳይጨምር ጥረት የሚያደርጉ አገሮች አሉ። የሚከተሉት ፖሊሲ ምን ይባላል? አንቲ ናታሊስት ፖሊሲ እንለዋለን ማለት ነው። አገራችን ኢትዮጵያም የዚህ ፖሊሲ ተከታይ ነች ማለት ነው። As mentioned earlier, Ethiopia is characterized by a rapid population growth. Today, the country has one of the fastest growing population in the world. The population growth rate had increased from 0.2 in 1900 to 3% in 2007. The country has the highest and rapid growth population. እንግዲህ በዓለም ላይ ካሉ ሀገሮች እጅግ በጣም ፈጣን የሆነ የህዝብ ብዛት ፍጥነት ያ ማለት ፍጥነቱ የሚጨምርበት ሬቱ ከፍተኛ የሆነባት ሀገር ብትኖር የኛ ሀገር ነች። ለምሳሌ በ1900 0.2% ይጨምር የነበረው በአመት እንግዲህ 0.2% ይጨምር የነበረው ህዝብ በ2007 ላይ 3% ከፍ ብሏል ማለት ነው። ኦኬ አሁን ላይ ከእንግዲህ በ1900 ማለት 11.8 ሚሊዮን የነበረው ህዝብ አሁን ላይ 120 ሚሊዮን አካባቢ ህዝብ ላይ ሆነን እንገኛለን ማለት ነው። ሌላው ደግሞ what are the general objectives of Ethiopian population policy? The general objectives of Ethiopian population policy are stated below. የመጀመሪያው closing and gap between high population growth and low economic productivity ይለናል። closing the gap. okay በምኑና በምኑ መካከል ያለው ጋፕ በhigh population growth and low economic ፕሮዳክቲቪቲ ኦብጀክቲቭ ማለት ነው። እንግዲህ ኢኮኖሚክ ፕሮዳክቲቪቲያችን እጅግ በጣም ዝቅተኛ ነው። ፖፑሌሽናችን ደግሞ ሃይ ነው። ስለዚህ ሃይ የሆነ ፖፑሌሽን እና ዝቅተኛ የሆነውን ኢኮኖሚያችን ማመጣጠን መቻል ነው እንግዲህ ዋናው ዓላማ የፖሊሲው ዓላማ። ሁለተኛው ስፒዲንግ አፕ ኢኮኖሚክ ኤንድ ሶሻል ዴቨሎፕመንት ፕሮሰስ ስሩ ኢንተግሬትድ ዴቨሎፕመንት ፕሮግራም ኢኮኖሚያችንና ሶሻል ዴቨሎፕመንታችን በከፍተኛ ሁኔታ እንዳድግ ማድረግ እንዲሁም reduce the rate of rural to urban migration ብዙ ጊዜ እንግዲህ በከፍተኛ ሁኔታ ማይግሬሽን ስናይ ከገጠር አካባቢ ወደ ከተማ ነው የሚፈልሰው ሰው። ስለዚህ ይህንን ፍልሰት መቀነስ መቻል የፖሊሲው አንዱ ዓላማ ነው። taking appropriate environmental protection and conservation measure መውሰድ encouraging the economic and social status of women so that they can become more productive in the community. okay አሁን ሴቶችን በዋናነት በኢኮኖሚውና በማህበራዊ ዘርፍ ከፍተኛ አስተዋጽኦ እንዲያደርጉ ማበረታታት መቻል። እንዲሁም በመጨረሻ ደግሞ improving the social and economic status of the people who need a special attention and care. okay special attention and care ለሚፈልጉ የህብረተሰብ ክፍሎች ደግሞ ማህበራዊና ኢኮኖሚ ስታተሳቸውን ኢምፕሩቭ ማድረግ መቻል የኢትዮጵያን ፖፑሌሽን ፖሊሲ ሜጀር ወይም ጀነራል ኦብጀክቲቭ ነው ማለት ነው። okay the next topic is a strategy to counter rapid population growth. What are some of the most important strategies indicated in the national population policy of Ethiopia? ምንድን ናቸው?
The most important strategy to counter rapid population growth in Ethiopia are indicated in the national population policy. Some of these are mentioned below. እንግዲህ ስትራቴጂዎቹ ምንድን ናቸው? ኢንካውንተር ለማድረግ ወይም ቱ ካውንተር ራፒድ ፖፑሌሽን ግሮዝ ስትራቴጂ ወይም የፖፑሌሽን ግሮዝን ለመቀነስ የምንጠቀማቸው ስትራቴጂዎች ምንድን ናቸው? የመጀመሪያው ኤክስፓንዲንግ ክሊኒካል ኤንድ ኮሚኒቲ ቤዝድ ኮንትራሴፕቲቭ ዲስትሪቢዩሽን ሰርቪስ ባይ ሞቢላይዚንግ ፐብሊክ ኤንድ ፕራይቬት ሪሶርስ። ኦኬ አሁን ከፍተኛ የሆነውን የህዝብ እድገታችንን ለመቀነስ በኢትዮጵያ ውስጥ እየተሰራባቸው ያሉት ስትራቴጂዎች የመጀመሪያው ምንድነው? የወሊድ መከላከያን በተለያዩ ክሊኒካል እና ኮሚኒቲ ቤዝድ በሆኑ ቦታዎች ላይ ምን ማድረግ ነው? ኮንትራሴፕቲቭ የወሊድ መቆጣጠሪያን ማስፋፋት። እንደምታውቁት በኢትዮጵያ በተለያዩ ክሊኒኮች፣ ሆስፒታሎች፣ ጤና ጣቢያዎች የወሊድ መቆጣጠሪያ በከፍተኛ ሁኔታ ይሰጣል። ኦኬ ሶ ይሄ የመጀመሪያው ስትራቴጂ ነው። ሁለተኛው ፕሮሞቲንግ ብሬስት ፊዲንግ አስ ኤ ሚንስ ኦፍ ዲሊንግ ዊዝ a problem of childhood malnutrition and increase the time span between earlier and subsequent pregnancy through information and education and communication። አሁን እንግዲህ እዚህ ላይ ሁለተኛው ደግሞ ብሬስት ፊዲንግ ወይም የእናት ወተት ማጥባት ማበረታታት። ይህ ለምን ሊረዳ ይችላል? አንደኛ ህፃኑ በልጅነቱ ጊዜ የምግብ እጥረት ወይም መቀንጨር የሚባል ነገር እሱ እንዳይደርስበት ያደርጋል። ሁለተኛ ነገር እናትየቱ በመታጠባበት ጊዜ ያልተፈለገ እርግዝና ወይም በጣም የተቀራረበ እርግዝና እንዳይከሰት ያደርጋል። ቢኮዝ በብሬስት ፊዲንግ ጊዜ ፕሬግናንሲ ስለማይከሰት ማለት ነው። ሶስተኛው ደግሞ ራይዚንግ ዘ ሚኒመም ኤጅ ኦፍ ማሬጅ ፎር ገርልስ ፍሮም 50 to at least 80 years። ሌላኛው ደግሞ አሁን በአብዛኛው በሀገራችን ሴት ልጅ የምታገባበት የእድሜ ጣራ 15 ነው ተብሎ ይታሰባል። ነገር ግን ከ15 ቢያንስ እኮ ወደ 18 እድሜ እስኪደርሱ ድረስ እንዲታገሱ ማድረግ ወይም ትንሹን የእድሜ ጣራ 18 ለማድረስ ከ15 ወደ 18 ከፍ ማድረግ መቻል ሌላኛው ነው። እንዲሁም በአራተኛ ደረጃ ፕላኒንግ and implementing counseling service in education system with a view of reducing the current high attribution and the rate of females ስለዚህ የተለያዩ ቅዶችን ወይም ምን ማለት ነው የምክር አገልግሎቶችን በመስጠት ስሩ ኤጁኬሽን ማለት ነው ትምህርታዊ በሆነ ወይ ለሴቶች በዋናነት ትምህርት መስጠት ምክር መስጠት ቅዶችን ኢምፕሊመንት ማድረግ ማለት ነው። አምስተኛ ላይ providing counseling service in second and third level educational institution to enable students, especially girls, to make appropriate care choice. ኦኬ አሁን ደግሞ ምን አይነት የምክር አገልግሎት ማስፋፋት ነው? በዋናነት በሁለተኛ ደረጃ ትምህርት ቤቶች እና በሶስተኛ ደረጃ ትምህርት ቤቶች third level educational institution የሚባሉት ሞቶ ዘታይም higher education የሚባሉት ለምሳሌ ኮሌጆች እና ዩኒቨርሲቲዎች በእነዛ ደረጃ ላይ የሚገኙ ሴቶችን ካውንስሊንግ ወይም የምክር አገልግሎት እንዲያገኙ ማድረግ። ኦኬ in addition to that ሴቶች ላይ ነው ብዙ ጊዜ ይሄ ነገር የሚሰራው። ሴቶች አብዛኛው ጊዜያቸውን በስራ እንዲያሳልፉት ማድረግ፣ አብዛኛው እድሜያቸው በስራ እንዲያልፍ ማድረግ። ለምሳሌ እስከ 21 እስከ 22 ዓመቷ ወይም እስከ 23 ሊሆን ይችላል እስከዛ ዓመቷ እያንዳንዷ ሴት በትምህርት ነው የምታሳልፈው። ኦኬ ከዛ ደግሞ የተወሰነ ስራ እስከሰራ ድረስ ቢያንስ 4 ዓመት 3 ዓመት እስከሰራ ድረስ 26 27 ዓመት ይሆናታል ማለት ነው። ስለዚህ በዛ መንገድም ፖፑሌሽን ሬቱን መቀነስ ይቻላል ማለት ነው። ይሄ ሌላኛው መንገድ ነው። ስድስተኛው ደግሞ giving a population and family life related education ምን ማድረግ ነው? ከቤተሰብ እድገት ወይም ከህዝብ እድገትና ከቤተሰብ ምጣኔ ጋር የተገናኘን ነገር በትምህርታዊ በሆነ መንገድ እንዲስፋፋ ወይም እንዲሰጥ ማድረግ። እንዲሁም establishing teenage and youth counseling center in reproductive health በስነ ወሊድ
ሁኔታዎች ላይ ደግሞ ለወጣቱ ማህበረሰብ ስፔሻሊ አስራዎች የሚገኙ እድሜ ውስጥ ያሉት ሰዎች ወጣቶች ላይ በብዛት ስለ ሪፕሮዳክቲቭ ወይም ስለ ስነ ውልደት ከፍተኛ የሆነ የምክር አገልግሎትና ትምህርት እንዲያገኙ ማድረግ ሌላኛው ስትራቴጂ ነው። Then number 8 facilitating research program development in reproductive health አሁን በስነ ወሊድ ዘርፉ ላይ ከፍተኛ የሆነ ጥናት ማድረግ መቻል እንዲሁም developing population program specially designed to promote male involvement in the family planning አሁን በፋሚሊ ፕላኒንግ ወይም በቤተሰብ ምጣኔው ዘርፍ ደግሞ ሴቶች ብቻ ሳይሆኑ ወንዶችም እንዲሳተፉበት ማድረግ ለምሳሌ ስለ ቤተሰብ ምጣኔ እናት ብቻ ሳይሆን ማሰብ መቻል አለባት ባለም እንዲሳተፍ ማድረግ መቻል ይሄ ሌላኛው ስትራቴጂ ነው and number 10 designing and implementing coherent long-term policies that is likely to create conditions facilitating an increasing integration of women in the modern sectors of the economy. And number 11 establishing system for population and effective distribution of low-cost radio receivers and information materials such as posters and all kind of promotional material ያ ማለት ምን ማለት ነው እንግዲህ ባጭሩ ሰዎች ኢንፎርሜሽን የሚያገኙባቸውን የመረጃ መረቦችን ማስፋፋት ለምሳሌ ሬዲዮ ሊሆን ይችላል ወይም የተለያዩ ፖስተሮችን ሊሆን ይችላል አጠቃላይ ስለ ፖፑሌሽኑ ያለውን ሁኔታ ስለ ቤተሰብ ምጣኔ ሊሆን ይችላል ግንዛቤ የሚያገኙበትን ነገር መፍጠር ሌላው ስትራቴጂ ነው ማለት ነው በአጠቃላይ እነዚህን ስትራቴጂዎች ጠቅለል ስናደርጋቸው በአገራችን ኢትዮጵያ እየተደረገ ያለው ነገር የሴቶች የጋብቻ እድሜ ጣሪያ ከ15 ወደ 18 ከፍ እንዲል ማድረግ ያ ማለት ከ18 ዓመት በታች የምታገባ ሴት ካለች በህግ እንድትጠየቅ ወይም የሚድረው አካል በህግ እንዲጠየቅ ማድረግ እንዲሁም ወጣቱ ማህበረሰብ አብዛኛው እድሜውን በትምህርት እንዲያሳልፍ ማድረግ አሁን ለምሳሌ በትንሹ 12 ዓመት እስከ ሰከንዳሪ ኤጁኬሽን እንዲሁም ዩኒቨርሲቲ ላይ ደግሞ በ3 ዓመት ተጨምሮ በትንሹ አጠቃላይ 15 ዓመት የሚሆን በትምህርት ወጣቱ በትምህርት እድሜው እንዲያሳልፍና የህዝብ ቁጥሩ እንዳይጨምር የሚደረግበት ሁኔታ እየተደረገ እንዳለ እንዲሁም ስለ ቤተሰብ ምጠና ከፍተኛ የሆነ ትምህርት እየተሰጠ ያለበት ሁኔታ እንዳለ ያስረዳናል ማለት ነው ሶ አሁን በትምህርት ስርዓቱ ስናይ ከፍተኛ የሆነ የትምህርት እንትን ያለው እኛ ሀገር ብቻ ነው ያ ማለት ነው እስከ 15 ዓመት እና ከዛ በላይ በትምህርት የሚቆይ ወጣት ያለባት ሀገር እኛ ሀገር ላይ ነው because አንቲናታሊስት ፖሊሲን ስለምትከተል ወይም ወሊድን የሚከላከል የፖፑሌሽን ፖሊሲ ስለምትከተል ማለት ነው እነዚህ ነገሮች መረዳት መቻል ያስፈልጋል ማለት ነው ሌላኛው ደግሞ the role of youth in promoting population and poverty reduction policy in Ethiopia ይለናል what are the roles of youth in promoting population and poverty reduction ወይም ድህነትን ከመቀነስ አንፃር የወጣቱ ሚና ምንድነው ኦኬ ስለዚህ አሁን እንግዲህ ድህነታችንም ከፍተኛ ሁኔታ ላይ ስላለ እና የህዝባችን ቁጥር ደግሞ በከፍተኛ ሁኔታ የጨመረ ስላለ ሪሶርስ እና የፖፑሌሽኑ መጠን ማች አላረግ ስላለ ነው አሁን ኢትዮጵያ ውስጥ ያለ የኑሮ ሁኔታ እጅግ በጣም መስቀልቅል ያለ የኑሮ ሁኔታ እየኖርን ያለ ያ ማለት ፖፑሌሽኑ ከየትኛውም ሀገር ስናነጻጽረው እጅግ በጣም ከፍተኛ የሚባል ነው ኢኮኖሚያችንን ስናየው ደግሞ እጅግ በጣም የወረደ ነው ስለዚህ ሁለቱ ማች አላረጉም ሶ ወጣቱ ይሄን ነገር አቮይድ ለማድረግ ወይም ለዚህ መፍትሄ ለመፈለግ ምን ማድረግ መቻል አለበት ይለናል ማለት ነው ሶ how should the youth fight poverty in Ethiopia ወጣቱ ማህበረሰብ ድህነትን እንዴት ነው ኮምፓት ማድረግ የሚችለው ወይም ፋይት ማድረግ የሚችለው Ethiopia has already been affected by environmental degradation the environment have been degraded due to a high dependency of natural resources and high population growth the population of soil the problem of soil erosion flooding reduce agricultural production and deforestation exist in a rural area while the problem of sanity is
increasing in urban area day to day. ኦኬ አሁን እንግዲህ ምንድነው የኢትዮጵያ አብዛኛው ኢንቫይሮንመንት ወይም መሬቱ ዲግራድ የተደረገ ነው። ያ ማለት ይሄ ደግሞ በምንድነው ለምሳሌ በሶይል ኢሮዥን ሊሆን ይችላል፣ በአፈር ሽርሸራ፣ በጎርፍ እንዲሁም ከፍተኛ የሆነ የአግሪካልቸራል ፕሮዳክሽን አለመመረት ወይም ዝቅተኝነት፣ ከዛ በተጨማሪ ደግሞ የደን ምንጠራዎች አሉ። አሁን ይሄ ሀገራችንን ወደ ከፍተኛ የድህነት ጥግ ውስጥ እየከተተ ነው ያለ። ስለዚህ ወጣቱ ማህበረሰብ ይህን ነገር አቮይድ ለማድረግ ወይም ለዚህ ፕሮብለም ሶሉሽን ለመፈለግ ምን እያደረገ ነው ወይም ምን ማድረግ መቻል አለበት ነው። So due to land degradation, drought in Ethiopia has been intensified. ላንድ ዲግራዴሽን ማለት ባጭሩ መሬቱ ምንም አይነት ምርት የማይሰጥበት ሁኔታ ላይ እየደረሰ ያለበት ሁኔታ ወይም የመሬቱ መጎዳት ማለት። በምን ሊጎዳ ይችላል ብለናል? በኢሮዥን ሊጎዳ ይችላል፣ በፍሉድ ሊጎዳ ይችላል፣ ፍሎድ በዲፎረስቴሽን። ስለዚህ እነዚህ አጠቃላይ ምን ያመጣሉ? ላንድ ዲግራዴሽን ያመጣሉ ማለት ነው። ስለዚህ ሀገራችን ኢትዮጵያ ደግሞ በላንድ ዲግራዴሽን እና ድራውት በከፍተኛ ሁኔታ የተቀጣች ያለችበት ሁኔታ ነው። አሁን በአሁኑ ታይም ከፍተኛ የሆነ ድርቅ አለ። ለምሳሌ የቁም እንስሳዎች የሚጠጡት ውሃ ያጡበት ኤሪያ አለ in our country Ethiopia። ስለዚህ እሱን ነገር እንዴት አድርገን አቮይድ ማድረግ መቻል አለብን? drought results in drying out of crops before harvest, loss of human and livestock life. It's also make people to be displaced from their home. ኦኬ እንግዲህ የድራውት ወይም የድርቅ ተጽዕኖ ምንድነው? ወይ መጨረሻው ውጤቱ አንደኛው አዝመራት ከመድረሱ በፊት መድረቅ። ለምሳሌ ስንዴ ሊሆን ይችላል፣ ገብስ ሊሆን ይችላል፣ ጤፍ ሊሆን ይችላል፣ ሳያፈራ መድረቅ because የውሃ እጥረት ስላለ። in addition to that ሰዎች ይሞታሉ፣ እንስሳዎች በቁማቸው ይሞታሉ በምግብ እጥረት፣ በውሃ እጥረት። ከዛ በተጨማሪ አሁንም ሰዎቹ ከቦታ ቦታ ይፈናቀላሉ ወይም ከቀያቸው ይፈናቀላሉ በድራውት ምክንያት። so what should the youth, how did the youth fight to prevent such conditions? Therefore the protection of our environment is now a question of survival. We must conserve, protect and properly utilize our natural resources. This is the responsibility of every member of society in general, the youth in particular. አሁን እንግዲህ እነዚህ ነገሮች ተከስተዋል ካል ላንድ ዲግራዴሽን አለ ካል ድራውት አለ ካል ላንድ ዲግራዴሽን እና ድራውት ደግሞ ከፍተኛ የሆነ ችግር የሚያመጣ ከሆነ ለምሳሌ ሰዎችን የሚገል ከሆነ እንስሳዎችን በቁማቸው የሚገል ከሆነ ሰዎች ከቀያቸው ተፈናቅለው ከቦታ ወደ ቦታ እንዲሰደዱ የሚያደርግ ከሆነ የምን ጉዳይ ሆነ ማለት ነው? ሰርቫይቫል የመኖር ያለመኖር ጉዳይ ሆነ ማለት ነው። ስለዚህ ይህን ነገር ለማስወገድ ምን ማድረግ አለብን? እኛ ወጣቶች እንደ ወጣት ምን ማድረግ አለብን? አካባቢያችንን ኮንዘርቭ ማድረግ መጠበቅ መቻል አለብን። ፕሮቴክት ማድረግ አለብን። ናቹራል ሪሶርስ ወይም የተፈጥሮ ሀብታችንን በአግባቡ መጠቀም መቻል አለብን ማለት ነው። so this is the responsibility of every member of the society, especially ወጣቱ ማህበረሰብ ከፍተኛ የሪስፖንሲቢሊቲ ወይም ኃላፊነት አለበት። ምን ለማድረግ? ላንድ ዲግራድ እንዳይሆን፣ ድራውት በሀገሪቱ እንዳይፈጠር። so the youth needs to actively participate in the reforestation program. The youth have to fight illegal hunting, cutting a tree. They need to actively participate in promoting population and poverty reduction policy in Ethiopia. ኦኬ አሁን ስለዚህ ወጣቱ ማህበረሰብ ምን ማድረግ መቻል አለበት? አላግባብ የሆነ ኢሌጋል የሆነ ሃንቲንግ ለምሳሌ አደን ወይም ዛፍን መጨፍጨፍ ወይም የደን ጭፍጨፋን ማስወገድ። in addition to that ደግሞ የህዝብ ቁጥርን የምንቀንስበትን መንገድና ድህነትን የምናስወግድበትን መንገድ መስራት መቻል ወይም እነዛ ፖሊሲዎች ላይ ፓርቲሲፔት ማድረግ መቻል። ኦኬ ስለዚህ እነዚህ ነገሮች ማድረግ እጅግ በጣም አስፈላጊ ነው ማለት ነው።
ሌላው ደግሞ ምንድነው ሂውማን ራይትስ ኤንድ ሴፍቲ። ሂውማን ራይትስ ኤንድ ሴፍቲ ደግሞ ሌላው ሌሰናችን ነው። እስካሁን ስለ ፖፕሌሽን ግሮዝ ስናወራ ነበር። ስፔሻሊ ቱ ካይንድ ኦፍ ፖፕሌሽን ፖሊሲ ያሉ ፕሮ ናታሊስት እና አንቲ ናታሊስት የሚባሉ ፖሊሲዎች እንዳሉ ያ ማለት የህዝብ ብዛትን እንዲኖር የሚያበረታቱ ለምሳሌ አንዳንድ ሀገሮች ላይ እስራኤልን ብንወስድ ኔዘርላንድን ኩዌት እነዚህ ሀገሮችን ብንወስድ ለምሳሌ የህዝብ ብዛታቸው እንዲጨምር የሚያደርጉ አሉ። አንቲናታሊስት ወይም የህዝብ ብዛትን የሚከላከሉና የቤተሰብ ምጣኔ እንዲኖር የሚያደርጉ ወይም ፖፕሌሽን ግሮዛቸውን እንዲቀንስ የሚያደርጉ ሀገሮች አሉ። ከነዚህ ሀገሮች መካከል ሀገራችን ኢትዮጵያ እንደምትመደብ አይተናል። ወጣቱ ማህበረሰብ ደግሞ ፖፕሌሽን ሪዳክሽን ፖሊሲ እና እንዲሁም ፖቨርቲ ሪዳክሽን ፖሊሲዎችን እንዴት መጠቀም አለበት ወይም እንዴት እነዛ ዘርፎች ላይ ፓርቲሲፔት ማድረግ አለበት የሚሉ ኮንሰፕቶችን ስናይ ነበር የቆየን። አሁን ደግሞ ሂውማን ራይትስ ኤንድ ሴፍቲ የሚሉ ነገሮችን እናያለን ማለት ነው። ተርሞች አሉ እዚህ ላይ ሲቪል ኮድ ኦር ሲምፕሊ ሎ ማለት ነው። ሃራስመንት ምንድን ነው? ጁቨኔል የሚል ነገር አለ። ፕሮቢሽን የሚባሉ ኮንሰፕቶች አሉ። እነዚህ ተርሞች ናቸው። እነዚህ ተርሞች ምንድን ናቸው? ወደታች የምናያቸው ይሆናሉ ማለት ነው። የመጀመሪያው ጀንደር ነው። ዋት ኢዝ ዘ ዲፈረንስ ቢትዊን ሴክስ ኤንድ ጀንደር? የሁለቱ ልዩነት ምንድን ነው? ሁለቱን ኢንተርቻንጅብሊ እንጠቀመዋለን እስካሁን። sometimes it's hard to understand clearly what meant by the term gender and how it differs from closely related with sex. ከሁለቱ ጋር ጀንደር ከሴክስ ጋር ያለው ልዩነት ምንድን ነው? ሴክስ refers to the biological and physiological characteristics that define men and women. Okay? ሴክስ ምንለው ወንድን ከሴት የምንለይባቸው ባህሪያት ሲሆኑ ጀንደር ደግሞ ምንድን ነው? Gender refers to the socially constructed rules, behaviors, activity, attribute that gives society consider appropriate for males and women. በዋናነት ጀንደር የምንለው ከማህበረሰቡ ጋር የተገናኘ ነገር ነው። ሴክስ የምንለው ደግሞ ባዮሎጂካል የሆነ ነገር ነው። but most of the time interchangeably እንጠቀማቸዋለን። Okay, so to put in another way, male and female are sex categories ሲመደቡ while masculine and feminine are a gender category ይመደባሉ። Aspects of sex will not vary subsequently between different human society, while aspects of gender may vary generally. አሁን ሴክስ የምንለው ከቦታ ቦታ የትኛውን ቦታ ሊለያይ አይችልም። ጀንደር የምንለው ግን ከሆነ ቦታ ወደ ሆነ ቦታ ሊለይ ይችላል። ምክንያቱም ከሶሳይቱ ጋር የተገናኘ ለምሳሌ ሴቶች የሚሰሩት ስራ እና ወንዶች የሚሰሩት ስራ ብንወስድ ሆነ ቦታ ላይ ሴት የሚሰራውን ስራ ወንድ ሊሰራው ይችላል። ወንድ የሚሰራውንም ሴት ሲሰራው ልናይ እንችላለን። ሌላ ቦታ ደግሞ በተቃራኒ ነው። ስለዚህ የምንለዋለን ጀንደር ሪሌትድ ኢሹ እንለዋለን ወይም ከጀንደር ካታጎሪ እንመድበዋለን። ሴክስ ግን ባዮሎጂካል የሆነ ተርም ነው ወይም ናቹራል የሆነ ማለት ነው። Next, promoting gender equities in Ethiopia. Gender equalities, I'm promoting gender equalities in Ethiopia. Gender equality is about the equality of men and women. It is concerned with the avoidance of discrimination-based sex. The principle of gender equality dictated that men and women are born equal and they must be treated equally ይለናል። ያ ማለት የጾታ እኩልነት የምንለው ሴትም ወንድም እኩል ሰው ሆነው ነው የተፈጠሩት። ስለዚህ ወንድ ከሴት አይበልጥም፣ ሴትም ከወንድ አትበልጥም፣ they are equal ብሎ የሚያስተምረን ትምህርት which is called gender equality እንለዋለን ወይም የጾታ እኩልነት። ሁለቱም ጾታዎች ምንድናቸው? they are equal ይለናል ማለት ነው። In our tradition, women were considered to be unequal to the men. In many ways, they were deprived of the right and privilege they should deserve.
ምን ማለት ነው? በባህላችን እንግዲህ ብዙ ጊዜ እስቲል እስካሁን አሁን የሞደርን ታይም በምንለው ጊዜ ራሱ ሴቶች ከወንዶች እኩል እንዳልሆኑ ያስረዳል። ያ ማለት ለምሳሌ አንዳንድ ስራዎችን ይሄ ሴት ነው ይሄ ወንድ ነው ብለን የምንከፋፈልበት እንዳለ እስቲል ብዙ ቦታዎች ላይ ልክ ሴቶች ከወንዶች ዝቅ ተደርገው የሚታዩበት ሁኔታዎች እንዳሉ በባህላችን ያስረዳል ማለት ነው። access to education, property ownership, leadership in a political and other forms of administrative affairs, decision making opportunity were not fairly distributed between men and women. አሁን ግልጽ ነው። ለምሳሌ ከኤጁኬሽን አንፃር ስንወስደው ወይም ከትምህርት አንፃር ስንወስደው ሴቶችና ወንዶች እኩል የሆነ ትምህርት የማያገኙበት ሁኔታ እንዳለ፣ ከገንዘብ አያያዝ ጋር ስናይ ደግሞ ብዙ ጊዜ ሀብት የማፍራት መብት ያለው ወንድየው እንደሆነ፣ እንዲሁም በአመራር ዘርፍም ስናየው ደግሞ ፖለቲካሊ ወንዶች ብቻ የሚሳተፉበት ሁኔታ እንዳለ ያመላክታል ማለት ነው። ወይም ፍትሃዊ የሆነ ዲስትሪቢዩሽን ወይም የእድል ስርጭት እንደሌለ ነው የሚያመላክተው። ያ ማለት ለምሳሌ በሊደርሺፑ ዘርፍ ወይም በፖለቲካው ስናይ ሞስት ኦፍ ዘ ታይም ለምሳሌ አገር የሚገዙትን ሰዎች ብናይ ለምሳሌ ፕሬዚዳንት ሊሆን ይችላል ወይም ፕራይም ሚኒስቴር ሊሆን ይችላል። የትኛውም ሀገር ላይ ስታዩ ሞስት ኦፍ ዘ ታይም ወንዶች ናቸው ፕራይም ሚኒስቴር ወይም ፕሬዚዳንቱ ነው የምትዋቸው። ነገር ግን ሴቶች አቅም የላቸውም ማለት አይደለም። ግን ባይ ትራዲሽን ሜን ኤንድ ውሜን እኩል አይደሉም ተብሎ ስለሚታሰብ ነው ማለት ነው። ሶ ሳይንሱ ምንድነው እያለን ያለው? ሁለቱ ሰዎች ናቹራሊ እኩል ነው የተፈጠሩት። ስለዚህ ሁለቱም የማድረግ አቅም አላቸው ይለናል። ስለዚህ ይህን የሚያስተምር ሳይንስ ምን እንለዋለን? ጀንደር ኢኳሊቲ ወይም የጾታ እኩልነት ማለት ነው። ፎር ኤግዛምፕል ኢፍ ውሜንስ አር ኖት ኤጁኬትድ child care and healthy situation of the whole family will be affected። አሁን የትምህርት እድል የሚለውን ነገር ብንወስድ ራሱ ሴቷ ካልተማረች ልጆቿን በጥንቃቄ በጤናው ዘርፍ ለምሳሌ በጥንቃቄ ልታሳድግ አትችልም። ኢቭን በትምህርቱ ዘርፍም የተሳካ ልጅ መውለድ ራሱ ማለት ማሳደግ አትችልም። የተማረች እናት ከሆነች ግን ልጇም የተማረ እንዲሆን ትጥራለች፣ ጤናው የተጠበቀ እንዲሆን ትጥራለች ማለት ነው። ስለዚህ በትምህርቱ ዘርፍ እኩል የሆነ ትምህርት ማግኘት አለባቸው ማለት ነው። if women do not participate in the production activity, half of the work force of the society will remain unused in the development force። ያ ማለት እንግዲህ ሴቶች የማህበረሰቡ ግማሽ አካል ናቸው። ስለዚህ የማህበረሰቡ ግማሽ አካል እስከሆኑ ድረስ ከወንዶች ጋር እኩል የሆነ ኦፖርቹኒቲ ዲስትሪቢዩሽን ሊኖር ይገባል ማለት ነው። Thus, for many good reasons, women should be given the right they deserve and should participate in the political, economic, and social affairs of their society. This is very important for women themselves and for the society as well. ስለዚህ ምን የሚባል አባባል አለ? ሴት ልጅ ማስተማር ቤተሰብን ማስተማር ነው የሚባል ወይም አገርን ማስተማር ነው የሚባል አባባል አለ። ሰው ባጭሩ ምንድን ነው የሚለን? ሴቶች በፖለቲካው፣ በኢኮኖሚው፣ በሶሻል አፌሩ እኩል መሳተፍ መቻል እንዳለባቸው የጀንደር ኢኳሊቲ ያስተምረናል ማለት ነው። What do you think was the status of women before 1974 Ethiopian revolution? አሁን ከ1974ቱ የኢትዮጵያ አብዮት በፊት የነበረው የሴቶች ሁኔታ ምን ይመስላል? In 1995 Ethiopian constitution provides women the rights they deserve. The following are some of those rights of women. አሁን ከ1995 የኢትዮጵያን ኮንስቲቱሽን ወይም የኢትዮጵያ ህገ መንግስት በኋላ ሴቶች ምን ተሰጥቷቸዋል? የራሳቸው የቻለ የሴቶች መብት ተብሎ ተሰጥቷል። ከዛ በፊት ግን ምንም አይነት መብት አልነበራቸው። ኦኬ ሶ ምን መብት አላቸው? እኔ እስኪ የመጀመሪያው women have equal rights with men to exercise and enjoy all the democratic and human rights provision in the constitution. ኦኬ ምንድነው የሚለው? የመጀመሪያው ሴቶች ከወንዶች ጋር በየትኛውም አስፔክት አይዘር ፖለቲካል ሊሆን ይችላል፣ ኢኮኖሚክ ሊሆን ይችላል፣ ሶሻል ሊሆን ይችላል መሳተፍ መብት አላቸው ይለናል። ሁለተኛ because of the biological nature of women they are entitled a special privilege.
One of such privileges is the right to maternity leave with a full pay before and after they give a birth to a child. ኦኬ አሁን ደግሞ ባዮሎጂካል የሆነ ኔቸር ስላላቸው ከወንዶች በተለየ ስፔሻል አቴንሽን ሊሰጣቸው ይገባል። ለምሳሌ በወልድ ዙሪያ ስናይ ለምሳሌ የመንግስት ስራ የምትሰራ አንድ ሴት ብንኖር ከወለደች በኋላ የወሊድ ጊዜ ይሰጣታል ማለት ከመውለዷን በፊት ከወለደችም በኋላ የወሊድ ጊዜ ይሰጣታል ማለት ነው። ይህ ለሴት ብቻ የተሰጠ ስፔሻል የሆነ ምንድነው ራይት ነው ማለት ነው። ሌላው ደግሞ women's have the right to participate and make decision on national policies on different issue በብሔራዊ ፖሊሲዎች ላይ በተለያዩ ጉዳዮች ዙሪያ ውሳኔ መስጠት መብት እንዳላት በሕገ መንግስቱ ተጽፏል። women's have a right to possess, transfer and inherit property ሀብት የማፍራት መብት የመውረስ መብት እንዳላት እንዲሁም women's have the right to education, employment and equal pay to the men for workers of equal value ያ ማለት ሴቶች ከወንዶች ጋር እኩል የመማር በስራም እኩል የመቀጠር እንዲሁም እኩል በተቀጠሩበት ድርጅት እኩል የመከፈል መብት እንዳላት ያስቀምጣል። women's have equal rights with men to own and administer property የልክ ከዚህ ጋር ይመሳሰላል። ያ ማለት ልክ ከወንዶች ጋር እኩል በሆነ መንገድ ሀብቷን የማስተዳደር እና ሀብት እንዲኖራት የማድረግ መብት አላት። women's have the right to equality before, during and after marriage ኦኬ ሴት ታገባች በኋላም ከማግባቷ በፊትም ወይም አግብታም መብት እንዳላት ኢኳል የሆነ መብት ከሰውየው ጋር እኩል የሆነ መብት እንዳላት በሕግ ተቀምጧል። ፋይናሊ women's have the right to protection from harmful practices harmful practice ምንላቸው ለምሳሌ በዋናነት ጎጂ ልማዳዊ ድርጊቶች ምንላቸው ናቸው። ከነሱ የመጠበቅ ወይም ከነሱ ፕሮቴክት የመደረግ መብት አላት ማለት ነው። So in promoting women's rights, Ethiopia played an active role both at international and national levels. It has adopted international agreements and treaties that protect the rights of women. Ethiopia has ratified the Convention of Elimination of All Forms of Discrimination Against Women and the Beijing Plan of Action. እንግዲህ ሁለቱ ድርጅቶች ወይም ተቋሞች የሴቶች መብቶች እንዲከበሩ የሚያደርጉ ተቋሞች ናቸው እና ሀገራችን ኢትዮጵያ እነዚህ ድርጅቶች ጋራ ውል እንደተዋዋለች ወይም እንደፈረመች ያመላክታል ማለት ነው። እነዚህ ድርጅቶች ለሴቶች መብት የቆሙ ድርጅቶች ናቸው። ኦኬ ለምሳሌ የመጀመሪያው እንደ Convention of Elimination of All Forms of Discrimination Against Women የሚለው codified a number of rules which states for greater protection of women from all forms of discrimination and maltreatment ምንድነው ሆነ የሚለው እዚህ ተቋም ላይ የተቀመጡ ህጎች አሉ። እነዚህ ህጎች ሴቶች በተለያዩ harmful practices ወይም discrimination ሊሆን ይችላል እንዳይጠቁ የሚጠብቅ ወይም ልክ ለሴቶች የቆመ እንባ ጠባቂ አይነት ማለት ነው። so እነዚህ ድርጅቶች ላይ አገራችን ኢትዮጵያ ፈርማ የምትገኝበት ሁኔታ ነው ያለ ማለት ነው። የቤጂንጉን ስናይ ደግሞ ቤጂንግ ፕላን ኦፍ አክሽን outline a specific strategy in implementing and promoting the right and welfare of women which are incorporated in CEDAW and other agreements. ኦኬ የኛው ድርጅት ደግሞ ከዚህ ከመጀመሪያው ድርጅት ጋር አብሮ ነው የሚሰራው። ስራው ምንድነው ሆነ የሴቶችን መብት ማስጠበቅ ነው። ሴቶች እንዳይጠቁ መከላከል ወይም ክልከላ ማድረግ ወይም ከለላ ማድረግ መቻል ማለት ነው። at the national level the Ethiopian family አሁን የለያየ ነው ኢንተርናሽናል ሌቭል ነው። the Beijing Plan of Action እና CEDAW ምንለው ወይም ሲዳው የሚለው ማለት ነው። ይህ ኢንተርናሽናል ሌቭል ነው። ናሽናል ሌቭል ስናየው ደግሞ Ethiopian family law has been revised recently. At the federal level, a new family code based on the principle of gender equality came into effect in
early 2001 አሁን በ2001 ላይ የወጣ አንድ ህግ አለ። በዋናነት የቤተሰብ ህግ የሚል ይወጣ። ስለዚህ ናሽናል ሌቭል የሴቶችን መብት ከማስከበር አንጻር ስናየው ነው ማለት ነው። ሶ according to 2001 Ethiopian family code, the minimum age to get married is 80 years. Previously, women had to be 15 years old and men 80 years old before they could be could get married. ያ ማለት ነው እንግዲህ በዚህ በቤተሰብ ህግ በወጣው ህግ በ2001 ማለት ነው ሴት ልጅ ከ18 ዓመት በታች ማግባት የለባትም የሚል ህግ ነው ያለ። ከዛ በታች ታገባች ቤተሰብ በህግ የሚጠየቁበት ሁኔታ እንዳለ። በድሮ ጊዜ እንግዲህ 15 ዓመት ከሆነ ታገባ ነበር። በአሁኑ ግን 18 ዓመት መሙላት አለባት ማለት ነው የግድ። ይሄ ለምንድን ነው የሆነው? አንደኛ እድሜዋ አልደረሰም ተብሎ ስለሚታሰብ፣ ሁለተኛ ነገር ከላይ እንደጠቀስነው ኢትዮጵያ ውስጥ ከፍተኛ የሆነ ፖፑሌሽን ግሮዝ ስላለ የፖፑሌሽን ግሮዝ ለመቀነስ አትሊስት 3 ዓመት ጨመርን ማለት ነው። ከ15 ዓመት እስከ 18 ዓመት ያለውን ጋፕ ታዩት። 3 ዓመት ሙሉ የሚወለደውን ህፃን አስቡት። ስለዚህ አንደኛ በዛ ሁኔታ ከፍተኛ የሆነ ህዝብ ቁጥርን መቀነስ እንችላለን። ሁለተኛ ነገር ደግሞ እነዚህ ልጆች ለአቅመ ሔዋን አልደረሱም። የአቅመ ሔዋን እድሜው 18 ነው ተብሎ በህግ ስለተደነገገ ማለት ነው። With regard to parental authority in 1960, Ethiopia Civil Code recognized the husband at the legal head of the family and sole guardian of the children older than 5 years ይላል። This statement was changed into 2001 Family Code and both parents were guaranteed equal rights. In case of divorce, children are to remain with their mothers until they reach the age of 5 ይለናል። ይሄ ማለት ነው እንግዲህ በድሮ ህግ ምንድነው የሚለው ባል የቤተሰብ የበላይ ጠባቂ እንደሆነ ነው ያስቀመጠው። በአሁኑ ህግ ግን በቤተሰብ ህጉ በወጣው ህግ በ2001 በወጣው ህግ ማለት ነው እናትም አባትም እኩል የሆነ መብት እንዳላቸው እንዲሁም ፍቺ ቢፈጸም ራሱ ልጆቹ 5 ዓመት እስኪሞላቸው ድረስ እናትየዋ ጋር እንዲቆዩ የሚያዘዝ ህግ በናሽናል ሌቭል ወጥቷል ማለት ነው። ሌላው ደግሞ ፊሜል ጀንታል ሙቲሌሽን ወይም የሴት ልጅ ግርዛት አለ። is widely practiced in Ethiopia. Around 80% of female population undergoes female genital mutilation. Okay, the new penal code criminalizes female genital mutilation by imprisonment of no less than 3 months or fine of at least 500 ብር። ያ ማለት ነው በኢትዮጵያ ህግ አሁን በወጣው የሴት ልጅ ግርዛት ሲፈጽም የተገኘ አንድ ሰው ቢያንስ እስከ 3 ወር ይቀጣል ማለት በማረሚያ ቤት ወይም በስራት ይቀጣል። እንዲሁም 500 ብር ክፍያ ወይም ቅጣት እንዲቀጣ የሚደረግበት ሁኔታ እንዳለ ያመለክታል ማለት ነው። ሶስተኛው working together for poverty reduction. Poverty reduction leads with an idea of reducing poverty to a level where citizens meet at least their basic necessity to life. ፖቨርቲ ሪዳክሽን ማለት እንግዲህ የድህነትን ቅነሳ ቢያንስ አንድ ዜጋ የተሻለ ኑሮ የሚኖርበት የተሻለ ኑሮ ኖረ የምንለው ቢያንስ ትንሹ ቤዚክ ኒድ የሚባሉት ወይም መሰረታዊ ፍላጎቶችን ማሟላት የሚችልበት ደረጃ መድረስ። ስለዚህ ቤተሰብ ቤዚክ ኒዱን የሚያሟላበት ደረጃ ላይ እንዲደርስ ደግሞ ፖቨርቲን ምን ማድረግ መቻል አለበት? ዲክሪዝ ማድረግ መቻል አለበት። In spite of all the present technological advance, poverty has remained an extremely serious problem of the world. In fact, the degree of poverty varies from country to country. አሁን የፖቨርቲን ሬት ስናየው ከአንድ ሀገር ወደ አንድ ሀገር ስናስተያየው የተለያየ ነው። ለምሳሌ ኢትዮጵያን ከሱዳን ጋር ብታስተያዩት፣ ሱዳንን ከኬንያ ጋር ብታስተያዩት ፖቨርቲው በጣም የተለያየ ነው። ለምሳሌ the most ወይም the poorest የምትባለው ሀገር በዚህ በምድራችን
ሳውዝ ሱዳን ነች ነው የሚባል። ያ ማለት ከቦታ ቦታ እንደሚለያይ ነው የሚጠቁመን። but for the poorer country poverty is the inability to meet basic needs። ምን ማለት ነው? ፖቨርቲ የምንለው እንግዲህ አንድ ኮሚኒቲ ቤዚክ ኒድ ወይም መሰረታዊ ፍላጎት የሚባሉትን ነገሮች ማሟላት ካልቻለ ያቺ ሀገር ድሃ ነች ማለት ነው። ያ ማለት አንድ ማህበረሰብ የሚመገበው ከሌለው፣ የሚኖርበት መጠለያ ከሌለው፣ የሚለብሰው ልብስ ከሌለው፣ ኦኬ እነዚህን ነገሮች ማሟላት ካልቻለ beside prevalence of illiteracy, inadequate social services, lack of infrastructure development, etc are indicator of poverty። ስለዚህ የሊትሬሲ ሬት ወይም ያልተማረ ማህበረሰቡ ሬቱም የጨመረበት ታለ ሶሻል ሰርቪሶቹ አንድ ማህበረሰብ በአግባቡ ሶሻል ሰርቪሶችን ካላገኘ ኢንፍራስትራክቸር የሚባሉት የመሰረታዊ ልማቶች የሚባሉት ለምሳሌ የውሃ አቅርቦት የማያገኝ ከሆነ የመብራት ዝርጋታ፣ ቴሌ ምናምን እነዚህ ነገሮች የማያገኝ ከሆነ እነዚህ የድህነት ምልክቶች ናቸው ማለት ነው። So Ethiopia is the poorest country in the world in all respect. Its people are underfed. ያ ማለት መመገብ ያልቻለ ማህበረሰብ ያለባት ሀገር ነች። And more than that, they are affected by recurrent drought resulting in famine. Social services are at their lowest level, particularly in the rural area. በዋናነት አሁን የገጠሩን ማህበረሰብ ብንየው እኛ ሀገር ላይ ሶሻል ሰርቪሱ ምንም የለም ማለት እንችላለን፣ ዜሮ ነው። በዚህ ሰዓት እንደውም ከቦታ ቦታ ወይም መፈናቀል ከፍተኛ የሆነ የህዝብ መፈናቀል ያለበት በከፍተኛ እርዳታ ሁሌ ከእርዳታ ወጥተን ማናውቅበት ሁኔታዎች ያሉበት ሀገር ነው እዚህ ሀገር። ስለዚህ ወጣቱ ማህበረሰብ ይህን ነገር አቮይድ ለማድረግ በከፍተኛ ሁኔታ ቆርጦ መነሳት መቻል እንዳለበት ያመለክታል ማለት ነው። therefore citizens in general and the youth in particular have a greater responsibility to change their service situation for facilitating economic development in the country. It is only acute economic development that reduces pain of not only poverty but also the various social and political problems of the country. ስለዚህ ይህንን ችግር ለመፍታት እጅግ በጣም ፈጣን የሆነ ኢኮኖሚክ እድገት ያስፈልጋል። ኢኮኖሚ እድገት ስንል ምን ማለታችን ነው? በፖለቲካው ሊሆን ይችላል፣ በሶሻሉ ሊሆን ይችላል። ኤኒ አስፔክት በከፍተኛ ሁኔታ መስራት መቻል አለብን። በከፍተኛ ሁኔታ የምንሰራ ከሆነ በዋናነት ኢትዮጵያ ውስጥ ያለው ችግሩ ከፍተኛ ችግር የፖለቲካል ፕሮብለሙን ነው። እሱም በከፍተኛ ሁኔታ ማሻሻል የምንችልበት ሁኔታ ይፈጠራል ማለት ነው። ሰው በዋናነት ስራ እጅግ በጣም አስፈላጊ እንደሆነ ይጠቁመናል። አራተኛ ኢምፕሩቭመንት ኦፍ ውሜንስ ኤንድ ዘ አቮይዳንስ ኦፍ ዶሜስቲክ ቫዮለንስ ኤንድ ሃራስመንት ይለናል። ቫዮለንስ አጌንስት ውሜን occur in different forms. The common factors is that it happens to women because of their gender. Okay, ቫዮለንስ አሁን ብዙ ጊዜ የሚከሰተው ምንድነው? ወይም ጥቃት ማድረስ ማለት ነው። በዋናነት ሴቶች ላይ ነው የሚደርሰው። ሴቶች ላይ በምን ምክንያት ነው? ጀንደርን መሰረት ያደረገ ወይም ጾታን መሰረት ያደረገ ጥቃት ይፈጸማል። Of all types of violence against women, primarily one is rape ወይም ጠለፋ የምንለው። ለምሳሌ አሁን ጠለፋ ብዙ ጊዜ ለምንድን ነው ሴቶች ላይ የሚከሰተው ካል ጀንደርን መሰረት ስለሚያደርግ። ያ ማለት ናቹራሊ ሴቶች ከወንዶች ምንድን ናቸው ተብሎ ይታሰባል? ዊክ ናቸው ተብሎ ይታሰባል። ናቹራሊ ብቻ አይደለም ሶሻሊ። ስለዚህ በዚህ ምክንያት ቫዮለንስ ሴቶች ላይ ለምሳሌ ራፕ የምንለው ነገር ወይም ጠለፋ ይከሰታል። ፊዚካል and psychological harm is inflicted in the house and public and cause a deep lasting damage including unwanted pregnancy and exposing to HIV/AIDS። አሁን የራፕ የምንለው ለምሳሌ ወይም ጠለፋ ላልተፈለገ እርግዝና ሊያስከትል ይችላል። ወይም ይሄ ደግሞ ለሌላ በሽታ ወይም ለባለዘር በሽታ ስፔሻሊ ለኤችአይቪ/ኤድስ ሊያጋልጥ ይችላል ማለት ነው። Courts evidence showed that attacks on girls and women are mostly made by people they know.
They are often neighbors and guardians of other blood relatives. ያ ማለት እንግዲህ የተለያዩ ፍርድ ቤቶች እንደሚሰጡት መረጃ ከሆነ ብዙ ጊዜ ሴቶችና ሴት ልጃገረዶች ላይ የሚደርሰው ጥቃት የሚደርሰው በሚያውቋቸው ሰዎች እንደሆነ ያመላክታል ማለት ነው። Such abuses against the legal codes of our country and against human rights and should be opposed by everyone. The courts must take responsibility for applying the laws and give effective statement. ስለዚህ በአጠቃላይ ምንድነው እንደዚህ አይነት ቫዮለንሶችን የፍትህ አካላት በከፍተኛ ሁኔታ መቃወም መቻል እንዳለበት ወይም እነዚህን አቮይድ ለማድረግ በዋናነት የፍትህ አካላቱ መስራት እንዳለበት in addition to that everyone should participate to avoid such kind of violence ማለት ነው። So it's only when the human rights of humans are upheld and protected that countries can move along the path of development ይለናል። ስለዚህ ምን ማለት ነው? እንደነዚህ አይነት ችግሮችን ስፔሻሊ ሂውማን ራይት ኦፍ ውሜን የሚባሉትን አሁን የሴቶች የሰብአዊ መብት አሉ። እነዚህን ነገሮች ፕሮቴክት ስናደርግ ነው አገራችንን ዴቨሎፕ ልናደርግ የምንችለው ማለት ነው። ቢካውዝ በከፍተኛ ሁኔታ ድህነት አረንቋ ውስጥ ስላለን የሴቶችን ሰብአዊ መብት መጠበቅ እንዳለብን ያመለክታል ማለት ነው። It's clear that when women are supported and empowered, all of the society benefit እንደሚያደርግም መርዳት መቻል አለብን። Family members become healthier, more number of children go to school, agricultural productivity improve, and incomes increase ያደርጋል። Empowering women is an essential element of achieving the end hunger of poverty ይለናል ማለት ነው። So the current Ethiopian legal system recognizes women as important members of the community who have been formally discriminated. The 1995 Constitution clearly states that need to set up the implement affirmative actions in promoting and protecting of women ይለናል ማለት ነው። So the following are some of the function of affirmative actions ያ ማለት affirmative action ማለት ልዩ የሆነ እገዛ መስጠት ማለት ነው። ስለዚህ affirmative action በዋናነት ምንድነው ጠቀሜታው? to increase the number of women in their participation in political process ያ ማለት እንግዲህ በፖለቲካው ዘርፍ ብዛት የሚሳተፉት ወንዶች ስለሆኑ ወንዶችን ከሴቶች ጋር ለማመጣጠን ይረዳ ዘንድ affirmative action አስፈልጓል። in addition to that to increase the enrollment of women in school at every level ይላል። በዚህ ምክንያት ለምሳሌ ተማሪዎች በሚያልፉበት ጊዜ የማለፊያ ነጥባቸውን ስናይ የሴቶችና የወንዶች የማለፊያ ነጥብ የተለያየ ነው ማለት ነው። ስለዚህ የሆነበት ምክንያት በአፍርማቲቭ አክሽን ምክንያት ነው። አፍርማቲቭ አክሽን ሰው ምንድነው የሚያገለግል የሴቶችንና የወንዶችን ቁጥር ለማመጣጠን የሚደረግ ተግባር ነው ማለት ነው። ኢትዮጵያን ውሜን ላዮር አሶሲዬሽን የሚባል ነገር አለ። is a local non-governmental organization established by a group of layour women who wanted to help women benefits from a better protection before the law. okay ይህ ሎካል ነን ገቨርንመንታል ኦርጋናይዜሽን እንግዲህ ምን እንደሚያደርግ የሴቶችን እንባ ጠባቂ ነው ወይም ሴቶች ከተለያዩ ጥቃቶች ለመከላከል የቆመ non-governmental organization ነው ማለት ነው። So Ethiopian Women Lawyer Association has numerous branch offices in many regions of Ethiopia and it has educated many women about their rights. okay እንግዲህ የድርጅት ምንድነው የሚያደርገው በተለያዩ ክልሎች ቅርንጫፎችን በማስፋት ሴቶችን ስለመብታቸው በማስተማር ላይ ይገኛል ማለት ነው። So presently the Ethiopian Parliament out of 548 seats in the House of People Representative, little percentage of seats is occupied by women. So the House of Federation has also some women among its members. So it's evident that the political empowerment of women is also the good beginning needs to be further enhanced and
promoted to increase the participation of women at all level ይለናል። ይህ ማለት ምን ማለት ነው? ባጭሩ አሁን በኢትዮጵያ ፓርላመንት ደረጃ ብናየው 548 የሚሆኑ መቀመጫዎች አሉት። እንግዲህ በህዝብ ተወካዮች ላይ ያለው መቀመጫ አብዛኛውን ያዙት ወንዶች ናቸው። ስለዚህ የአፈርማቲቭ አክሽን ያስፈለገበት ምክንያት ቢያንስ ግማሹ መቀመጫ ሴቶች እንዲይዙት ለማበረታታት የታለመ ነው። ኦኬ በፌዴሬሽን ምክር ቤቱም ስናይ ልክ በተመሳሳይ ማለት ነው። ስለዚህ የዛሬው ክላስ ይሄንን ይመስላል። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ክላስ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በድጋሚ አሳስባለሁ። መልካም ጊዜ